ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይምሐረነ ወይስሐለነ አምላካችን እግዚአብሔር ውዳሴዋን ለመስማት የበቃን ያደረገን መምህራችን ምስጢሩን ለእኛም ማስተዋሉን ያድለን። እመቤታችን ወላዲተ አምላክ ትባርከን። አቡነ ዘበሰማያት ውዳሴሀ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ። ለፍጥረት ሶስተኛ ለምስጋና ሁለተኛ ቀን ነው። በዚህ ቀን እመቤታችን ትመጣለች። የብርሃን ድንኳን ይተከላል። የብርሃን ድባብ ይደበባል። የብርሃን መጋረጃ ይጋረዳል። የብርሃን ምንጣፍ ይነጠፋል። የብርሃን ዙፋን ይዘረጋል። በዚያ ላይ ሁና ሰላም እለከ ኦ ፍቁሬ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይድር በላዕሌከ ብላ ባርካው። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሰሉስ፣ ውዳሴ በሰሉስ፣ ውዳሴሀ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ ቢል ሁሉም አንድ ነው፣ ቃለ ጸሐፊ ነው። በዕለተ ሰሉስ የሚነበብ የሚተረጎም የሚጸለይ የሚደገም ምስጋናዋ ሲል ነው። እሱ ግን ነገሩን አክሊለ ምክህነ ብሎ ያመጣዋል። በዚህ ቀን እመቤታችን ነገሥታትን፣ መሳፍንትን፣ ደናግልን አስከትላ ትመጣለች። አክሊለ ምክህነ፣ አክሊል የወዲኛው፣ ምክ የወዲያኛው። ወቀዳሚተ መድኃኒትነ፣ ቀዳሚት የወዲኛው፣ መድኃኒት ወዲያኛው። ወመሰረተ ንጽህነ፣ መሰረት የወዲኛው፣ ንጽ የወዲያኛው። ሆነ በማርያም ድንግል፣ በድንግል ማርያም ተደረገልን። አንድም አክሊለ ምክህነ፣ አንተ ዳዊት ምንም ስርወ መንግስት ብትባል የመመኪያችን ዘውድ መሆን የመመኪያችንን ዘውድ ማስገኘት አልተቻለም። ወቀዳሚተ መድኃኒትነ፣ አንተም ኢያሱ ምንም መድኃኒት ብትባል የድህነታችን ጀማሪ መሆን የድህነታችንን ጀማሪ ማስገኘት አልተቻለም። ወመሰረተ ንጽህነ፣ አንተም ኤልያስ ምንም ንጹህ ድንግል ብትባል የንጽህናችን መሰረት መሆን የንጽህናችንን ጀማሪ ማስገኘት አልተቻለም እንደማለት ነው። ሆነ በማርያም ድንግል፣ የመመኪያችን ዘውድ የድህነታችን መሰረት የንጽህናችን ጀማሪ ሆነ በማርያም ድንግል፣ በድንግል ማርያም ተደረገልን። አንድም አክሊለ ምክህነ፣ አክሊሎሙ ለመላእክት እንዲለው አክሊለ መላእክት የሚባል ጌታ። ወቀዳሚተ መድኃኒትነ፣ ጥንተ ሕይወቶሙ እንዲለው ጥንተ ሕይወት የሚባል ጌታ። ወመሰረተ ንጽህነ፣ ይጸውር ድደ ወይነብር ጠፈረ አዚ ዓለም ወመሰረተ ዓለም ለሊሁ ኩልው እውዝ ውስተ እዴው አጽናፈ ዓለም ብዕራው እንዲል መሰረተ ሕይወት የሚባል ጌታ። ኮነ በማርያም ድንግል፣ በድንግል ማርያም ተደረገልን። በትናንትናው ጉባኤ ስሟን አላነሳትም። ስለምን ቢሉ በእንግዳ ልማድ እንግዳ ወዲያው እንደመጣ ስሙን ጠርተው አይጨዋወቱትም። አድሮ በበነጋው ስሙን ጠርተው እንዲጨዋወቱት እሱም ከትናንት ዛሬ ቢለምዳ ስሟን ማርያም ብሎ አነሳት። ማርያም ማለት ውብት ማለት ነው። ለጊዜው ለእናት ለአባቷ ሀብት ጸጋ ሆና ተሰጥታለች። ፍጻሜው ግን ለሁሉ ነውና። አንድም ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ አቀናን ከደም ግባት ተፈጽሞላታል። ፍጻሜው ግን በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና ፍጽምት ናትና። አንድም ማርያም ማለት መርህ ለመንግሥተ ሰማያት ማለት ነው። ምእመናንን መርታ መርታ ገነት መንግሥተ ሰማያት ታግባለችና። አንድም ማርያም ማለት መትሕተ ፈጣሪ መልዕልተ ፍጡራን ማለት ነው። አንድም ማርያም ማለት ልዕልት ማለት ነው። ሮም አርያም ማለት ልዑል ማለት እንደሆነ። አንድም ማርያም ማለት ተላእኪተ እግዚአብሔር ወሰብእ ማለት ነው። አንድም ማርያም ማለት ማይበረ ማይምና ነው ማይምንት ማለት ነው። አንድም ማርያም ማለት ተፈሥሒ ቤተ እስራኤል ወታሰይ ቤተ ይሁዳ ማለት ነው። አንድም ማርያም ማለት እግዝእተ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ
እሱንም አንጂ ዘበ ዕብራይስጥ ይለዋል ብሎ ማርያም ማለት ቅሉ እግዝእተ ብዙኃን ማለት ነው። እንተ ወለደት ለነ ዘእግዚአብሔር ቃለ መመቻነቷን በቅጽል አመጣው ያ በአካላዊ ቃልን የወለደችልን። ዘኮነ ሰብአ በእንተ መድኃኒትነ እኛን ለማዳን ሰው የሆነ እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ በጎላ በተረዳ ሰው ከሆነ በኋላ ፍጹም አምላክ ነው። ሐራ ጥቃ ተለውጦ ሰው ሆነ ይላሉና አምላክ ፍጹም ውእቱ አለባቸው። በዚህ ይረታሉ። ወበእንተዝ ወለደቶን ዘድንግል ይእቲ ስለዚህ ነገር ማኅተመ ድንግልናዋ ሳይለወጥ ወለደችው። መንክር ኃይለ ወሊዶታ ዘይት ነገር የማይመረመር የመውለዷ ነገር ድንቅ ነው። አንድም ድንቅ የመውለዷ ነገር የማይመረመር ነው። ሰአሊ ለነ ቅድስት ቅድስት ለምኝልንና እስመ በፈቃዱ በሱ ፈቃድ ወበሰምረት አቡሁ በአባቱ ፈቃድ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ መጻዋድሃነነ እስመ መጻዋድሃነነ ነው። ከወዲህ ዓለም ወደዚህ ዓለም መጥቶ ከፍዳ ከኃጢአት አድኖናልና መንክር ኃይለ ወሊዶታ። አንድም እስመ በፈቃዱ በሱ ፈቃድ ወበሰምረት አቡሁ በአባቱ ፈቃድ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ መጻዋድሃነነ ከወዲህ ዓለም ወደዚህ ዓለም መጥቶ ከፍዳ ከኃጢአት አዳነን እኮን። ምነው እስመ በፈቃዱ ያለው ባልበቃውም ነበር? ወበስምረት አቡ ወመንፈስ ቅዱስ አለ ቢሉ ሥላሴ በጥንተ ፍጥረት አዳምን እንፍጠር አሉ። አብና መንፈስ ቅዱስ ሱት ፍጥረት ነው አይፈጠር አሉ። ወልድ እኔ ዋሰዋለሁ ይፈጠር አለ። አዳም እጸ በለስን በልቶ በሳተ ጊዜ ወመጻ በኩርህ ይላል። በግድ በዋስነት መጣ የሚሉ መናፍቃን አሉና በሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ ሰው እንደሆነ ለማጠየቅ እሊሳ ምን ያለውን ይዘው ተነስተዋል ቢሉ በእርገተ ኢሳይያስ ሰማይኩ እንዘ የእዝዞ እግዚእ ለእግዚእየ ወይቤሎ ህልፍ አናቅጸ ሰማቱ ሰማያት ወረድ አብየው ለመልአከ ሞት ያለውን ይዘው ተነስተዋል። ይህንንም ሊቁ እመቦ ዘይብል ታበይዎ ጉዘ ለይኩን ብሎ ወስዶታል። አቤይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት። ድንግል ፍጽምት እመቤታችን ሆይ በክብረ ወሊድ ላይ ክብረ ድንጋሌ ተሰጥቶሽ የተሰጠሽ ጸጋ ክብር ፍጹም ነው። ረከብኪ ሞገሰ እግዚአብሔር ምስሌኪ እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ቢሆን አንድም በጸጋ ያድርብሽ ክብርን ባለሟልነትን አግኝተሻልና። አብይ ውእቱ አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽ እስከ ሰማይ ወመላእክተ እግዚአብሔር ያርጉ ወይ ወርዱ ውስቴታ። ያዕቆብ በፍኖተ ሎዛ ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት ንጉሥ ተቀምጦባት ያያት እርከን እርከን ያላት የወርቅ መሰላል አንቺ ነሽ እንደምን ነው ቢሉ ያዕቆብ ከወንድሙ ከኤሳው ጋር ተጣልቶ ወደ አጎቱ ወደ ላባ ሶርያ ሲሄድ ምድር መሸበት፣ መንገድ ሰብሮ ድንጋይ ተንተርሶ ተኛ። ሌሊት ከተንተራሳት ድንጋይ እርከን እርከን ያላት የወርቅ መሰላል ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት ንጉሥ ተቀምጦባት አየም። ይህ ምሳሌ ነው። መሰላል የእመቤታችን ወርቅ የንጽህናዋ የቅድስናዋ እርከን የማይጸኗ ንጉሥ የወልደ እግዚአብሔር መላእክት ሲወጡባት ሲወርዱባት ማየቱ ከእመቤታችን በፊት ሰው የጸለየውን ጸሎት ያቀረበውን መሥዋዕት ለማሳረግ አይወጡም አይወርዱም ነበር። ከእመቤታችን ወዲህ ግን ሰው የጸለየውን ጸሎት ያቀረበውን መሥዋዕት ለማሳረግ የሚወጡ የሚወርዱ ሆነዋልና። አንድም መውረዳቸው አምላክ ሰው ሆነ ማለትን፣ መውጣታቸው ሰው አምላክ ሆነ ማለትን ያስረዳል። እብን የትንቢተ ነቢያት በዚያ ላይ ጸንታ ማየቱ እመቤታችንም በትንቢተ ነቢያት ጸንታ ለመኖሯ ምሳሌ፣
ኦ ድንግል አምሳል ወትንቢት ዘነቢያት እንዲል ዘይት የመንፈስ ቅዱስ አንድም እብን የአይዛብ ዘይት የሜሮን አንድም እብን የታቦት ዘይት የሜሮን ሰዋስው የመስቀል ምሳሌ ሳሊ ለነ ቅድስት ያዕቆብ በፍኖተ ሎዛ ካየው ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን አይምሮውን ልቦውን ጥበቡን በልቡናችን ሳይብን አሳድሪብን አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውይ ሙሴ በነደ እሳት ተከባ ነደ እሳት ሰፍሮባት ጫፎቿ ሳይቃጠሉ ያያት ዕፅ አንቺ ነሽ ዘውእቱ ወልደ እግዚአብሔር መጻ ዋህደረ ውስተ ከርስኪ ነደ እሳት ያለውን ይተረጉማል ነደ እሳትም ያልኩት ከወዲያ ዓለም ወደዚያ ዓለም መጥቶ ማይጸንሽ አደረ ወልደ እግዚአብሔር ነው ወእሳተ መለኮቱ እያወአየ ስጋኪ እሳተ መለኮቱ ማኅተመ ድንግልናሽን አላቃጠለውምና አንቲ ውእቱ ዕፅ እንደምን ነው ቢሉ ሙሴ በደብረ ሲና አንጻር በደብረ ኮሬ በጎቹን አሰማርቶ ሲያበላ በደብረ ሲና ሐመልማል ከነበልባል ነበልባል ከሐመልማል ተዋህዶ ሐመልማሉ ነበልባሉን ሳያጠፋው ነበልባሉ ሐመልማሉን ሳያቃጥለው አየ ወቀርበ ይጠይቆ ይላል ሊረዳው ወዶ ሳለ በጎቹን አንድ ወገኑ ከፈረሰ ግንብ አስገብቶ ዘለሳ ዘልሶባቸው ይሄዳል ለጊዜው የሰው በጎች ናቸውና እንዳይጠፉበት ነው ፍጻሜው ግን እንመንን አለን ምስጢር እንረዳለን ባላችሁ ጊዜ አንድ ወገኑ ናችሁ ልብ ሳይቀራችሁ ይዱ ለማለት ይተፈራቢያ ለጥበብ ወይትኩን ዘክሊአ ልብ አላኩን ከመዘይ ዘር ወይ አረር እንዲል ከዚያ ሳለ ሙሴ ሙሴ ፍታ ቶታናሳን ይከም እገሪከስ መምድር ቅድስት ይቲዝ አንተ ትቀውም ባቲ ይቺ የቆምክባት ደብረ ሲና ክብርትናትና ጫማን ከግራው ልቃለው ደብረ ሲና የቤተ ክርስቲያን አምሳል ቤተ ክርስቲያን ሲገቡ ጫማ አውልቆ ሸማ አወራርዶ ታጥቆ መግባት ይገባልና አንድም ደብረ ሲና የመካነ ስጋዌ አምሳል ስጋዌ ከሚነገርበት ቦታ ሲገቡ ጫማ አውልቆ ሸማ አወራርዶ ታጥቆ መግባት ይገባልና አንድም ታልከ የምትሄድባት ግብጽ ጽኔትና ጽኔትናትና አሳይ ነፍራትን ከልቡና አርቅ ሲለው ነው አንድም ከግብጽ ከወጣችሁ በኋላ የምሰራላችሁ ህገወሪት ክብርትናትና ልማደ ይወቶርን ፋል የሚባል ጠንቆላህን ተውሲያው ሲለው ነው ይምሳሌ ነው ሐመልማል የእስራኤል ነበልባል የመከራቸው ሐመልማሉ ነበልባሉን ሳያጠፋው ማየቱ እስራኤል አዝነን ተክዘን መከራ ግብጽን እናርቀው ያለ ማለታቸው ምሳሌ ነበልባሉ ሐመልማሉን ሳያቃጥለው ማየቱ መከራ ግብጽ እስራኤልን ጨርሶ ላለማጥፋቱ ምሳሌ አንድም ሐመልማል የትስብእት ነበልባል የመለኮት ቅዱስ ቄርሎስ እንደመሰለው አንድም ሐመልማል የእመቤታችን ነበልባል የጌታችን ቅዱስ ኤፍሬም እንደመሰለው ሰአሊ ለነ ቅድስ ሙሴ በደብረ ሲና ካየው ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን አይምሮውን ልቦውን ጥበቡን በልቡናችን ሳይብን አሳድሪብን አንቲ ውእቱ ገራይት ዘይተ ዘራ ውስቴታ ዘር ገበሬ ያልጻረባት ያልጋረባት ዘር ያልወደቀባት ገራይተ ሰሉስ አንቺ ነሽ አንድም እግዚእት ለአብርሃም ገራይቱ እንጂ ይላታል ገራይተ አብርሃም አንቺ ነሽ ለአብርሃም ባተካይበት ነበረችው ላይላዩን ዘር ይዘሩባታል ውስጥ ውስጡን ይቀብሩባታል አንድም በሀገራቸው መቃብር እንደ እልፍኝ እንዳዳራሽ አለ ነው እንደ እልፍኝ ካለው ደረቅ ሬሳ ያኖርበታል እንዳዳራሽ ካለው እርጥብ ሬሳ ያኖርበታል በዚያ ላይ ሽቱ ለመረብረብ እንዲመች ይሁን በአተካይበት ካለው ይገባል እመቤታችንም ድንግል በክሌ ይላታልና አንድም ገበሬ ያልጻረባት ያልጋረባት ዘር ያልወደቀባት ገራይተ ሙሴ አንቺ ነሽ ሙሴ ከማለማልነቱ የተነሳ አርአየኒ ገጸከ ፊትህን ተገልጸልኝ አለው እግዚአብሔርን
አልቦ ዘይሬ ገጽየ ወየሐዩ አተስ አተ ፊቴን የሚያይ ፊቴን አይቶ አንድ ሰዓት እንኳን መቆም የሚቻለው የለም አለው። እንኪያ ለምን ባለሟል ተባልኩ አለው። እንኪያስ ገብሬ ካልጻረባት ካልጋረባት ዘር ካልወደቀባት እርሻ ስንዴ አምጥተ ሰዋልኝና በዚያ እገለጽልሃለሁ አለው። ሙሴሰ የዋህም ኩሎሙ ደቂቀ እስራኤል ይለዋል ትገኝልኝ መስሎት በህሊናው ሲባክን አድሯል። ጌታ ግን እንዲህ ማለቱ በዘር በሩካቤ ከተወለደች ድንግል እንበለ ዘር እንበለ ሩካቤ ተወልጄ መስዋዕቱኝ በምቀርብበት ጊዜ በደብረ ታቦር እገለጽልሃለሁ ሲለው ነው። ጌታ መምህር እስድሮስ ግን የብረት መደብ አሰርቶ በዚያ ላይ አፈሩን አስደልድሎ ትበቅልልኝ መስሎት ውሃ እያጠጣ 40 ዘመን ሙሉ ተሸክሞ ሲዞር ኑሯል ብለው ተርጉመውታል። ወጻምኔኪ ፍሬ ህይወት ፍሬ ህይወት ካልኩ ብሎ ወጻ አለ እንጂ ተወልደ ሲል ነው። ፍሬ ህይወት ጌታችን ኢየሱስ ክርስቶስ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ተወለደ። አንቲ ውእቱ መዝገብ ዘተሳየጠ ዮሴፍ ወረከበ በውስቴታ ባህረ እንቁ ክቡረ ዮሴፍ የተወጃጃት ሙሉዋን እንቁ ያገኘባት ሳጥን አንቺ ነሽ። እንደምነው ቢሉ ዮሴፍ ለተግባሩ ገበያ ከወጣ ዘንድ ሳጥን እንደተቆለፈች ገዝቶ ተመለሰ። ቢከፍት ሙሉዋን እንቁ አገኘባት። ይህ ምሳሌ ነው። ሳጥን የቤታችን ቁልፍ የማኅተመ ድንግልናዋ እንቁ የጌታችን ምሳሌ። ወልድ ይትመሰል በእንቁ ባሕሪ ሥጋ በሥጋው ወብርሃና በመለኮቱ እንዲል። አንድም ዮሴፍ በግብፅ ሳለ እየጠፋ እየጠፋ የከበረባት ድልብ አንቺ ነሽ። አንድም አረጋ ዮሴፍ በትሩፋተ ደሙ የተወጃጃት አንቺ ነሽ። ይህ ግብፅ አብራት የተሰደደው ዮሴፍ ነው። ዘውእቱ መድኃኒነ ኢየሱስ ክርስቶስ እንቁ ያለውን ይተረጉማል። እንቁም ያልኩት ጌታችን ኢየሱስ ክርስቶስ ነው። ተጸውረ በከርስኪ በማይጸንሽ ወሰንሽው ወወለድክዮ ውስተ ዓለም በዚህ ዓለም የወለድሽው። አንድም እስመ ጾርክዮ ይላል። በማይጸንሽ ወስነሸዋልና በዚህ ዓለም ወልደሸዋልና። ሰአሊ ለነ ቅድስት በእንቁ ከተመሰለው ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን። ተፈሲኦ ወላዲተ እግዚእ ሐሴቶሙ ለመላእክት የመላእክት ተላ ደስታቸው ጌታን የወለድሽ እመቤታችን ሆይ ደስ ይበልሽ። አንድም ሐሴቶሙ ለመላእክት ያለውን ለጌታ ይቀጽላል። የመላእክት ተላ ደስታ የሚሆን ጌታን የወለድሽ እመቤታችን ሆይ ተፈሲ ደስ ይበልሽ። ለሊሁ ዓለሞሙ ወለሊሁ ተላሆሙ እንዲል። ተፈሲ ኦ ንጽሕት ዜናሆሙ ለነቢያት የነቢያት ዜና ትንቢታቸው ንጽሕት እመቤታችን ሆይ ተፈሲ ደስ ይበልሽ። ነቢያት እሷን ሲያነሱ የእሷን ነገር ሲጨዋወቱ ይኖሩ ነበርና። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል። ተፈስሂ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ቢሆን አንድም በጸጋ ቢያድርብሽ ክብርን ባለሟልነትን አግኝተሻልና ደስ ይበልሽ። ተፈስሂ እስመ ተወከፍኪ ቃሎ ለመላክ ፍስሐ ኩሉ ዓለም የዓለም ሁሉ ተድላ ደስታ የሚሆን የመላኩን ቃል እንደ ኒቆዲሞስ ሳትከራከሪ እንደ ዘካርያስ ሳትጠራጠሪ አምነሽ ተቀበለሻልና ተፈስሂ ደስ ይበልሽ። አንድም ፍስሐ ኩሉ ዓለም ያለውን ለጌታ ይቀጽላል። ሆነዋ ተወልደ ፍስሐ ዘይከውን ለክሙ ወለኩሉ ዓለም እንዲል። ተፈስሂ ኦ ወላዲተ ፈጣሬ ኩሉ ዓለም 22ቱን ስነ ፍጥረት የፈጠረ ጌታን የወለድሽ እመቤታችን ሆይ ደስ ይበልሽ። ሰአሊ ለነ ቅድስት 22ቱን ስነ ፍጥረት ከፈጠረው ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሲህ እስመ ድልዎ ተሰማይኪ ወላዲተ አምላክ። አምላክን ይወለድሽ እመቤታችን ሆይ በሚገባ የአምላክ እናት ተብለሻልና ደስ ይበልሽ። በሚገባ አለ በሰውነቱ እንጂ በመለኮቱ አትወልደውምና አኮ ወልደ ማርያም በመለኮቱ ዘእንበለ ዳይሙ በትስብእቱ ዘነስኦ በአምሳለ ላዕክ እንዲል አንድም እስመ ሙነ ሲል ነው። በእውነት የአምላክ እናት ተብለሻልና ተፈሲህ ደስ ይበልሽ። ንስጥሮስ እስወኬ ተሰማይ ወላዲተ አምላክ ወአማነ ተሰማይ ወላዲተ ሰብ ብሏት ነበርና አንድም እስመ ድሉተ ሲል ነው። በቅተሽ ብትገኝ የአምላክ እናት ተብለሻልና ተፈሲህ ደስ ይበልሽ። ወሰበረከበ ስጋሃ ክብርተ ወነፍሳ ቅድስተ ፈጠረ ለወቱ በመንፈስ ቅዱስ ያወ መቅደሰ እንዲል ተፈሲኦ መድኃኒተ ለሔዋን። የሔዋን ድህነቷ እመቤታችን ሆይ ተፈሲህ ደስ ይበልሽ። የሔዋን ድህነቷ አለ ወድቀው ይነሷል በእጅ ዘግይተው ይከብሯል በልጅ እንዲሉ ድህነቷ የተፈጸመ በእሷ ነውና አንድም በሔዋን የሁሉን መናገር ነው። ሰሎሞን የሚባል ባለ አይምሮ ንጉሥ ነበር። ከለታት በአንድ ቀን ኃጢአት ሰርቶ ከማኅበረ አበው ተለይቶ አዝኖ ተክዞ ሳለ መልአኩ ሊጠይቀው መጣ። አዝኖ ተክዞ አገኘው። ምነው አዝነሃል አለው። በእኔ ሐዘን አይብዛብኝ ኃጢአት ሰርቼ ከማኅበረ አበው ተለይቼ አለው። አይዞ ሥላሴ በጥንተ ፍጥረት አዳምን በፈጠሩ ጊዜ ንጽሕት ዘር በሔዋን ተቀርታለች፣ ከሔዋን በሴር ተቀርታለች፣ ከሴር ስትወር ስትዋረድ በኖ ተቀርታለች፣ ከኖ በሴም ተቀርታለች። ወደ ሁለቱ ወንድሞቹ ልሂድ አላለችም። ከሴም ስትወድ ስትዋረድ በአብርሃም ተቀርታለች፣ ከአብርሃም በይስሐቅ ተቀርታለች፣ ከይስሐቅ በያዕቆብ ተቀርታለች። በአንድ ቀን ተዘርተው በአንድ ቀን ወዳታጨዱት ወደ ኤሳው ልሂድ አላለችም። ከያዕቆብ በይሁዳ ተቀርታለች፣ ወደ አስራ አንዱ ወንድሞቹ ልሂድ አላለችም። ከይሁዳ ስትወድ ስትዋረድ በእሴይ ተቀርታለች፣ ከእሴይ በዳዊት ተቀርታለች፣ ወደ ሰባቱ ወንድሞቹ ልሂድ አላለችም። ከዳዊት በአንተ ተቀርታለች፣ ከአንተ በሮብዓም ተቀርታለች፣ ከሮብዓም የተወለደውን የኢዮርብዓም ወገኖች ጠልተው ተመቅኝተው ገርፈው ሰቅለው ይገድሉታል። በሦስተኛው ቀን ይነሳል፣ በአርባኛው ቀን ያርጋል። ዳግመኛ ይህንን ዓለም ለማሳለፍ ይመጣል። ያን ጊዜ እሷን የጸነሰ እሷን የወለደ ፍዳ መርገም አያገኘውም ብሎታል። የእሷም አባቶች ስንቱና ብሎ በቃል ኪዳኗ የጸና በተስፋዋ ያመነ በአማለጅነቷ የተማመነ ፍዳ መርገም አያገኘውም ብሎታል። አሁን ዘር እንደ ውሃ የሚቀዳ ሆኖ አይደለም። በአዳም የነበረ ንጻ ጠባይ ሳያድፍባት ስለተገኘች ወበከመ ነፋይኩ ውስተ ገጹ ለአዳም ከማሁ አንቲኒ ሀሎኪ ወኢረሳይኪ እንዲል ተፈስሂ እንተ አጥበውኪ ሀሊበ ለዚህ ሴስዮ ለኩሉ ፍጥረት። ፍጥረቱን ሁሉ በዝናም አብቅሎ በፀሐይ አብስሎ የሚመግበውን ጌታ ሀሊበ ድንግልናሽን አጥብተሸዋልና ተፈስሂ ደስ ይበልሽ። አንድም ስጋዊውን ሰው ሁሉ ስጋውን ቆርሶ ደሙን አብሶ የሚመግበውን ጌታ ሀሊበ ድንግልናሽን አጥብተሸዋልና ተፈስሂ ደስ ይበልሽ። ተፈስሂ ኦ ቅድስት እሞሙ ለኩሎሙ ሕያዋን። የጻድቃን የሰማዕታት እናታቸው እመቤታችን ሆይ ተፈስሂ ደስ ይበልሽ። ሕያዋን ያላቸው ጻድቃን ሰማዕታት ናቸው። ስለምን ቢሉ በነፍስ ሕያዋን ናቸውና ይሰልሱታልና ይቀድሱታልና። ስለምን አመስግነ ብትለው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱ አይደለም፣ መንግሥተ ሰማያት የሚወረስ ከእሷ በነሳው ሥጋ ነውና። አንድም ዮሐንስን ለመሰል የፍቅር ያደራ እናታችን የፍቅር ያደራ ልጆቿ ነንና ነዋ ወልድኪ ባላት ጊዜ ነያ ውሉድኪ ሲላት ነው። ነያ እምከ ባላት ጊዜ ነያ እምክሙ ሲለን ነው። ናንቃዱ ሀቤኪ ትሰአሊ በእንቲ አነ። ስለ እኛ ትለምኝን ዘንድ ወደ አንቺ አይነ ሊናችንን እንሰቅላለን። ሰአሊ ለነ ቅድስት፣ ቅድስት ትለምኝልንና። ሰአሊ ለነ ቅድስት የሊቁ እንዳይደለ በዚህ ይታወቃል። ኦ ድንግል፣ ድንግል ሆይ
ኦ ቅድስት ቅድስት ሆይ ኦ ወላዲተ እግዚእ ጌታን የወለድሽ እመቤታችን ሆይ እስመ ወለድኪ ለነ ንጉሠ መንክር ምስጢር አደረ ላዕሌኪ ለመድኃኒተ ዚአነ ድንቅ የሚያሰኝ ምስጢር ድንቅ የሚያሰኝ ተዋሕዶ በአንቺ ቢደረግ ንጉሥ ወልደ እግዚአብሔርን ወለድሽልናልና ናንቃዱ ሀቤኪ እስመ ኢሳይያስ ሰመዮ መንክረ ወመድምመ መንክር እግዚአብሔር በላይ ለቅዱሳን ይሁ እንዲል አንድም ዘመንክር ባርያሙ እንዲል ዘመንክር ባርያሙ የሚባል ጌታ ድንቅ በሚያሰኝ ምስጢር ድንቅ በሚያሰኝ ተዋሕዶ በአንቺ ቢደረግ ንጉሥ ወልደ እግዚአብሔርን ወለድሽልናልኮን ናርም መስማይ ለክልፈጽሞ ተንቆቀ ነገረ በእንተ አበዩ ለወእቱ ገባሬ ሰናያት በብዙ መንክር ራእይ ለወእቱ ፈጣሪ ፍጥረታት ሲል ነው ወሬ እግዚአብሔር ከመሰና እንዲል በብዙ ብረ መልክ በብዙ ብረ ጾታ የተመሰለለት የየትነቱን ነገር ፈጽመን ጠንቅቀን መናገር አይቻለንምና ናርም ዝም እንበል በብዙ ህብረ መልክ ከሰው ይገኛል ቀይ ጥቁር ወፍራም ቀጭን ረጅም አጭር በብዙ ህብረ ጾታ ከእንስሳት ከአራዊት ከአይዋፍ ይገኛል አንድም በፀሐይ በእሳት በቀላ የተመሰለለት የየትነቱን ነገር ፈጽመን ጠንቅቀን መናገር አይቻለንምና ናርምም ዝም እንበል አንድም እበያለው ስጋዌውን ነው ዋሰርገዋ እበይሁ ለጥበቢሁ እንዲል በብዙ ህብረ ትንቢት የተነገረለት በብዙ ህብረ ጾታ የተመሰለለት የስጋዌውን ነገር ፈጽሞ ጠንቅቆ መናገር አይቻለንምና ናርምም ዝም እንበል በብዙ ህብረ ትንቢት ናሁ ድንግል ትጸንስ ወትወልድ ወልደ ወነገርነኒ ከመ ሕፃን ወከመ ስር ዘውስተ ምድር ጽሜት ጽጌ አስተራየ በውስተ ምድርነ ምድርኒ ትሁ ፍሪያ እስመ እምኔኪ ወፅ ንጉሥ ያለው ነው። በብዙ ብር አምሳል በአምሳለ አመልማል ወነበልባል በአምሳለ ጸምር ወጠል በአምሳለ ብእሲ መካ በአምሳለ አንበሳ መብር በአምሳለ እብን ቅውም አንድም ለውጡ ውሃቢ ሀብታ ሲል ነው። ሀብት ኬሰናይ መንፈስ ቅዱስ እንዲል ሀብተ መንፈስ ቅዱስን እየከፈለ የሚያድልበት የባይሪ ጥበቡን ፈጽመን ጠንቅቀን መናገር አይቻለንምና ናርምም ዝም እንበል ሀብተ መንፈስ ቅዱስ የሚሰጥ እንደ አይምሮ ስፋት እንደ ሃይማኖቱ ጽናት ነውና ወበከመ ይደሎ ይበቆ እንዲል ሰአሊ ለነ ቅድስት በብዙ ህብረ ትንቢት ከተነገረለት በብዙ ህብረ ጾታ ከተመሰለለት ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳደሪብን። ቃለ አብ ሕያው ዘወረደ ውስተ ደብረ ሲና ወደ ደብረ ሲና የወረደው የአብ አካላዊ ቃል ወወሃበ ሕገ ለሙሴ ለሙሴ አስሩን ቃላት ጽፎ የሰጠው የአብ አካላዊ ቃል ወከደነ ርእሰ ደብር በግሜ ወጢስ በጽልመት ወነፋስ የተራራውን ራስ በጉም በጢስ በጨለማ በነፋስ የሸፈነ የአብ አካላዊ ቃል ወበድምፀ ቃል አቅርንት ጌስ ጽለለይ ቀውሙ በፍርሃት ወቀርኑ በሊህ እንዲል ፈርተው ርቀው የቆሙትን መልሶ በሚመታ በነጋሪት ድምፅ የሚያሸብር የሚያስጨንቅ የአብ አካላዊ ቃል ሰአሊ ለነ ቅድስት ቅድስት ለምኝልንና ውእቱኬ ዘወረደ ሀቤኪ ወደ አንቺ የወረደው ነዋ። እንደምን ነው ቢሉ እስራኤል ከግብጽ ከወጡ በኋላ ሙሴና አሮንን በርዕሰ ደብር ሌዋውያንን በማይከለ ደብር ህዝቡን ከእግረ ደብር አድርጎ የተራራውን ራስ በጉም በጢስ በጨለማ በነፋስ ሸፍኖ ሰባት የብርሃን መጋረጃ ጋርዶ ጌታ ተገለጸላቸው። እስራኤል እንደ ሻሽ ተነጠፉ፣ እንደ ቅጠል ረገፉ። ስለምን እንዲህ አደረገ ቢሉ በንጉሥ አምሳል ንጉሥ ከዳርቻ ለገብቻ የመጣውን አያላኑን በቀይ በግራ አሰልፎ አርድ አንቀጥቅጥ የሚባል ልብሰ መንግሥት ለብሶ ጠርሙዝ በሎታውን ተንተርሶ ግባ በሉት ይላል። ከሩቅ አይቶ ደንግጦ ይወድቃል። አይዞህ ለእኔ የተገዛ እንደሆነ
እንዲህ ባለ አራያ ጥላቶችን አጠፋላለሁ ለኔ አልተገዛ እንደሆነ አንተን አጠፋለሁ ሲል እንዲህ ባለ አራያ እንድታየው በኔ አመናችሁ እንደሆነ እንዲህ ባለ አራያ ተሰውሬ ጥላቶቻችሁን አጠፋላችኋለሁ በኔ አላመናችሁ እንደሆነ እንዲህ ባለ አራያ ተሰውሬ እናንተን አጠፋችኋለሁ ሲል በእንዲህ ባለ አራያ ተሰውሮ ታይታችኋል ይህ ምሳሌ ነው ጉም የእበየ ግርማው ጢስ የፈታይነቱ ጨለማ የርቀቱ ነፋስ የመንቅህነቱ ድምፀ ቃለ አቅርንት ምጻተ ንጉሥን ያጠይቃል ይህስ ደብረ ሲና ወፃ እሳት ወጢስ ያለውን ወምኔ ኪሰ ወፃ አምላክ ወሰብ ብሎ ወስዶታል ብሎ ጉም ሰው ሲሆን ያለመመርመሩ እንዘሰብ ይህ መኑ ይክልያይ ምሮ እንዲል እሳት የመለኮት ጨለማ የርቀቱ ነፋስ የመንቅህነቱ ድምፀ ቃለ አቅርንት ምጻተ ሰባሰገልን ያጠይቃል ይስ እምኔ ኪሰ ወፃ ድንጋጼ ውሃው ክላይል አይሁድ ያለውን ወምኔ ኪሰ ወፃ ድንጋጼ ውሃው ክላይል ሄሮድስ ወላይለ ሰራዊቱ ላይለ ዲያብሎስ ወላይለ አጋንንቲሁ ብሎ ወስዶታል። ኦ ደብር ነባቢት በትትና ነባቢት ደብር እመቤታችን ሆይ በደብረ ሲና ሙሴና አሮን ተነጋግረዋል እንጂ ተራራዋል ተናገረችምና ነባቢት ደብር አላት። አንድም ነባቢት በትህትና ይላል እመቤታችን መጽሐፈ ኢሳይያስ ከለታት በአንድ ቀን መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትጸንስ ወትወልድ ወልደ ከሚለው አንቀጽ ደረሰች። ወዮ ከዚች ሴት ከዘመኗ ደርሼ ወጥቼ ወርጄ አገልግያት አለች እንጂ ድንግል ሆና ሳለች እኔ ሆኜ አላለችምና። መፍቀሬ ሰብ ተሰባ ምኔኪ ዘንበለውላጤ መፍቀሬ ሰብ በትትና ተሰባ በትትና ብለው ይገጥሙታል። ቸር ሰው ወዳጅ ያለመለወት ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ፍጹመ ስጋ ነባቢ ዘከማነ በመንፈሰ ጥበብ አምላክ አደረ ላይሌሃ እንደኛ የሚናገር ስጋ የተፈጸመለት እሱ ድንቅ በሚያሰኝ ምስጢር ድንቅ በሚያሰኝ ተዋሕዶ በአንቺ ቢደረግ ንጉሥ ወልደ እግዚአብሔርን ወልደሽልናል። ኮነ ፍጹመ ሰባ ፍጹም ሰው ሆነ። ተሰባ ያለውን ፍጹም ለማለት ደግሞታል። ወይ ተዋሃደ በመንፈቀ ህላውያት ወይ ኮነ ካላ እንስሳ ዘበአንትጎ አላ ፍጹም ወምሉ እቱ ዘበአዱ ህላዊ ይገብር እንዲል ከመያድህኖ ወይ ስሬ ኃጢአቶ ለአዳም አዳምን ያድነው ዘንድ ኃጢአቱንም ያስተሰርይለት ዘንድ ወይ አንብሮ ውስተ ሰማያት በሰማያዊ አኗኗር በሰማያዊ ማዕረግ ያኖረው ዘንድ ወያግብኦ አበዘትካት መንበሩ በእበየ ሳህሉ ወምህረቱ በፍጹም ይቅርታ ወደ ቀደመ ክብሩ ወደ ቀደመ ቦታው ይመልሰው ዘንድ ሰአሊ ለነ ቅድስት አዳምን ወደ ቀደመ ክብሩ ወደ ቀደመ ቦታው ከመለሰው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦውን በልቡናችን ሳይብን አሳድሪብን። እበያ ለድንግል እይትካል ለተነግሮ የእመቤታችን የገናንነቷን ነገር ለመናገር አይቻልም። ለመናገርማ ምነዋ ቢሉ ለእሷ እንደሚገባ አድርጎ ሲል ነው። እስመ እግዚእ ሐረያ ጌታ መርጧታልና መመረጥማ ማነቻይቱ እስከ ማነቻይቱ ብትመረጥ ይሆን የለም ብሎ እሷ ግን የምትመረጥበትን ግብር ይዛ ብትገኝ መጻ ዋህደረ ላይሌሃ ዘይሃደር ውስተ ብርሃን ሀባልቦ ዘይቀርቦ መመርመርን ገንዘብ በማድረግ የሚቀርበው በሌለ በብርሃን ባህሪው ጸንቶ የሚኖር እሱ ከወዲያ ዓለም ወደዚህ ዓለም መጥቶ ማይጸኑ አድሯልና ለሊከ ብከ ተከደንከ ወለሊከ ኪያከ አንጦላይከ ስውር ብከ እበይከ ወስውር ብከ ኩነኔከ እንዲል ተጸውረ በከርሳ ተሳተ አውረሃ ዘእይት ረአይ ወዘእይት አወቅ ሰው ከመሆኑ አስቀድሞ ሰው በሆነ ጊዜ ሰው ከሆነም በኋላ የማይመረመር እሱን በማይጸኗ ወስኗለችና አምስቱን ቀን ከወዴት ያመጣዋል ቢሉ መጽሐፍ
ትርፉን ትቶ ጅምሩን መልቶ መቁጠር ልማድ ነው። ከዚያ ሁሉ ሰሎሞን ወነበርኩ ውስተ ከርሰ እሜ አሰርተ አውራ ርጉዓ በደም ወተገለብኩ ሥጋ ከመኩሉ ይላል። ሰሎሞን ከተጀመረ ብሎ መልቶ ቆጠረ፣ ሊቁ ካልተፈጸመ ብሎ አጉድሎ ቆጠረ። አንድም ሰው ከመሆኑ አስቀድሞ ሰው በሆነ ጊዜ ሰው ከሆነም በኋላ የማይመረመር እሱን ወለደቶ፣ አንድም ከጽንስ አስቀድሞ በጽንስ ጊዜ ከጽንስም በኋላ በማይመረመር ማይጸኗ ተጸውረ ወለደቶ ማንሻ፣ አንድም ከጽንስ አስቀድሞ በጽንስ ጊዜ ከጽንስም በኋላ በማይመረመር ማይጸኗ ወለደቶ ማርያም እንዘ ድንግል ይእቲ። በድንግልና ሳለች እመቤታችን ወለደችው። ተአሊ ለነ ቅድስት ማኅተመ ድንግልናሽ ሳይለወጥ ከወለድሽው ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለቦውን ጥበቡን በልቡናችን ሳይብን አሳደሪብን። ዘወቱ እብነ ዘርእየ ዳንኤል ነቢይ ነቢዩ ዳንኤል ያየው ያ ድንጋይ ዘተበትከ እምደብር ነዋህ ዘንበለ እድ የሰው እጅ ሳይነካው ከታላቅ ተራራ ተፈንቅሎ ሲወርድ ያየው ያ ድንጋይ ዘውእቱ ቃል ዘወፃ ምሃበ አብ ከአብ አካል ዘማካል ባይሪ ዘምባይሪ የተወለደ የአብ አካላዊ ቃል መጻወተ ሰባ እምድንግል ዘንበለ ዘርአ ብእሲ ያለ ዘርአ ብእሲ ከወዲያ ዓለም ወደዚህ ዓለም መጥቶ ከቅድስት ድንግል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ወአድሃነነ ሰው ሆኖም አዳነን። ዘውቱ እምን ያለውን ዘውቱ ቃል እምደብር ያለውን እምድንግል ዘይንበለ እድ ያለውን ዘይንበለ ዘርአ ብእሲ ብሎ ገለጠው። እንደምን ነው ቢሉ ናቡከደነጾር የሚባል የባቢሎን ገናና ንጉሥ ነበር። ከገናንነቱ የተነሳ ይህንን ዓለም እንደ ገል ቀጥቅጦ እንደ ሰም አቅልጦ የገዛ ከዕለታት በአንድ ቀን በልቶ ጠጥቶ ተኝቶ ተነስቶ ነጠላ ጫማ አድርጎ ከሰገነት ወደ ሰገነት ሲመላለስ ከሰገነት ወደ ሰገነት እያለ ሲዝናና የሰራዊቱን ብዛት የወንድ መኮንን የሴት ወይዘሮ ሲወድቅ ሲነሳ ሲጣጠቅ ሲፈታ ሲር ሲንቀጠቀጥ አይቶ ይህንን ዓለም እኔ እንደ ገል ቀጥቅጨ እንደ ሰማ ቅልጨ ገዛሁት። ከእኔ በኋላ የሚነግሰው ደካማ ይሁን ብርቱ፣ ብርቱን ይሆን ደካማ ላውቀው በወደድኩ ነበር ብሎ ተመኘ። ተመኝቶም አልቀረ። ሌሊት በህልሙ ራሱ የወርቅ ጀርባው የብር ደረቱና ወገቡ የብርት ጭኑ የብረት አንድ እግሩ የብረት አንድ እግሩ የሸክላ ምስል ከፊቱ ቆሞ እሱን ሲያይ አንተ እኔ ነህ እኔ አንተ ነኝ ሲባባሉ የሰው እጅ ሳይነካው ታላቅ ድንጋይ ከታላቅ ተራራ ተፈንቅሎ ወርዶ ሸክላውን አድቆ ብረቱን ብረቱን አድቆ ብርቱን ብርቱን አድቆ ብሩን ብሩን አድቆ ወርቁን ወርቁን አድቆ ተመልሶ ተራራ ሲያል በዓለሙ ሲመላ አየ። ህልሙ ግሩም ነው ነበርና ደንግጦ ቢነሳ ህልሙ ከነ ትርጓሜው ጠፋው። ከበላው አጠጣ አብልቶ ከጠጣው አጠጥቶ የሚያኖራቸው ጠበብተ ህልም ህልም ተርጓሚዎች ነበሩት። አስጠርቶ ህልሙ ከነ ትርጓሜው ጠፋኝ፣ ህልሙን ከነ ትርጓሜው ንገሩኝ አላቸው። ህልሙን ንገረን እንተርጉምልህ አሉት። ጠፋኝ እንጂ አላቸው። አንተስ ከፈርዖን ትበልጣለህ፣ እኛስ ከዮሴፍ እንበልጣለን። ነገረው፣ ተረጎመለት። ንገረን እንተርጉምልህ ወይም እንጂ ወይም ቀን ስጠን አሉት። እንከሰ ትፈጥሩ ካልአ ይህን ጊዜ ትዝ ትዝ ሲለኝ ንገሩኝ እንጂ ኋላ እስከልባችሁ አንቅታችሁ ሐሰት ነገር ትነግሩኛላችሁ አይሆንም አላቸው። እነሱም ምንም መናገር ባይሆንለት በልቡናው ይወጣበት ይወርድበት ነበርና ጠፋቸው። ይህንንም የንጉሱን ህልም ከስላሴ ከመላእክት ከዳንኤል ከሰለስቱ ደቂቅ በቀር የሚያውቀው ሰው የለም። የስላሴስ የመላእክትስ ይሁን የዳንኤልና የሰለስቱ ደቂቅ እንደምን ነው ቢሉ በትርምት ኗሪዎች ናቸውና ጠፋቸው።
እንኪያስ ከበላሁት አብርቼ ከጠጣሁት አጠጥቼ ማኖሬ ለዚህ ቀን ትሆኑኛላችሁ ብዬ ነው እንጂ ፈረስ አይደላችሁ አልጋልባችሁ፣ በቅሎ አይደላችሁ አላሰግራችሁ፣ ላም አይደላችሁ አላልባችሁ፣ ጦር አይደላችሁ አልወረውራችሁ፣ ጋሻ አይደላችሁ አልመክትባችሁ ብሎ ንሳ በላቸው ብሎ አዘዘ። ወወፃ ያሮክ ሰያፊ ይላል ገዳዩ ወደ መቃነ ምቅታል ሊገድል ይዟቸው ሲሄድ ዳንኤል አገኛቸው። በነምንት ወፃ ዝት እዛዝ ጹም ይህ አስፈሪ ትእዛዝ ከንጉሱ ዘንድ ስለምን ወጣ አለው። ህልም አይቶ መተርጎም ተስኗቸው ነው እንጂ አለው። እኔን እናንተም ከነዚህ ወገኖች ናችሁ፣ አይቀርላችሁም፣ አስቡ፣ ተመራመሩ፣ ነገር በአደባባይ አይፈጸምም አለው። እነሱን ተዋቸው፣ እኔ ልተርጉምለት ቀን ስጠኝ አለው። ለእነሱ ቀን ያልሰጣቸውን ለእሱ ሶስት ቀን ሰጠው። ወዲያው ከሰለስቱ ደቂቅ ዘንድ ይልክባቸዋል ዳንኤል። እንዲህ ያለ ነገር ተገኝቷልና እሰቡ፣ ተመራመሩ፣ ለእኛም አይቀርልንም ይሆናል ብሎ ዳንኤልና ሰለስቱ ደቂቅ ተያይዘው ሱባኤ ገቡ። ለዳንኤል ዕለቱን ተገልጾለታል። ዕለቱን ስለተገለጸለት ዕለቱን አልወጣም። ስለምን ቢሉ ራዩን ለማስከበር አንድም ምንም ዕለቱን ቢገለጽላችሁ ሱባኤው ሳይፈጸም አትውጡ ለማለት ለሰለስቱ ደቂቅ በሶስተኛው ቀን ተገልጾላቸዋል። በሶስተኛው ቀን ሂዶ ንገርልኝ ልተርጉምለት አለው። ሂዶ ከጽዋው ወገን የሚሆን አንድ ሰው ልምን የሚተረጉም መጥቷል ብለው ነገሩት። ግባ በሉት አለ። ከሩቅ ሲያየው አንተኑ ብልጣሶር ዘትክል አይቶ አይዶተ ህልሜ ወፍካሬሁ ህልሜን ከነ ትርጓሜው መናገር የሚቻል አንተነ አለው። ህልምን እንጂ እግዚአብሔር የገለጠለት ይተረጉማል ብሎ መምለክ የጣወት ነበርና አምልኮተ እግዚአብሔርን ይሰብክበታል። በል ንገረኝ አለው። ከዕለታት በአንድ ቀን በልተህ ጠጥተህ ተኝተህ ተነስተህ ነጠላ ጫማ አድርገህ ከሰገነት ወደ ሰገነት ስትተላለፍ ከሰገነት ወደ ሰገነት እያልክ ስትዝናና የሰራዊትህን ብዛት የወንድ መኮንን የሴት ወይዘሮ ሲወድቅ ሲነሳ ሲታጠቅ ሲፈታ ሲርር ሲንቀጠቀጥ አይተህ እኔ ይህንን ዓለም እንደ ገል ቀጥቅጬ እንደ ሰማ ቅልጬ ገዛሁት። ከእኔ በኋላ የሚነግሰው ደካማን ይሁን ብርቱ፣ ብርቱን ይሆን ደካማ ላውቀው በወደድኩ ነበር ብለህ ተመኘ። ተመኝተህም አልቀረ ሌሊት በህልምህ ራሱ የወርቅ ጀርባው የብር ደረቱና ወገቡ የብርት ጭኑ የብረት አንድ እግሩ የብረት አንድ እግሩ የሸክላ ምስል ከፊትህ ቁሞ አንተ እሱን እሱ አንተን ስትመለከቱ አንተ እኔ ነህ እኔ አንተ ነኝ ስትባባሉ ታላቅ ደንጊያ ከታላቅ ተራራ የሰው እጅ ሳይፈነቅለው ወርዶ ሸክላውን አድቆ ብረቱን፣ ብረቱን አድቆ ብርቱን፣ ብርቱን አድቆ ብሩን፣ ብሩን አድቆ ወርቁን፣ ወርቁን አድቆ ተመልሶ ተራራ ሲያህል በዓለሙ ሲመላላ ይህም አለው። በማን ዝንቱ እቱ ህልሜ፣ በእውነት ህልሙ ይህ ነው፣ ወፍካሬው ትርጓሜውን ንገረኝ አለው። ራሱ የወርቅ የተባለ አንተ ነህ። ይህ ወርቅ መክበብ ንዋያት ነው፣ አንተም ንጉሠ ነገሥት ነህና። ጀርባው የብር የተባለ ዳሬዎስ ነው። ይህ ብር ከቀሩት ንዋያት በላይ ከወርቅ በታች ነው ክብሩ፣ ከአንተም ቀጥሎ የሚነግሰው እሱ ነውና። ደረቱና ወገቡ የብርት የተባለ ቂሮስ ንጉሠ ጽር ነው። ይህ ብርት የመቱት እንደሆነ ከሩቅ ይሰማል፣ የእሱም ዜና መንግስቱ ጽንፍ እስከ ጽንፍ ደርሷልና። ጭኑ የብረት የተባለ እስክንድር ነው። ይህ ብረት ሰባቱን ማዕድናት ቀጥቅጦ አንድ ያደርጋቸዋል። ይህ እስክንድርም አራቱን ማዕዘን ቀጥቅጦ ገዝቷልና። አንድ እግሩ የብረት አንድ እግሩ የሸክላ የተባሉ የእስክንድር የስጋ ልጆቹ ናቸው። እሱስ አልወለደም፣ ፈላስፋ ነው፣ በድንግልና ነው የኖረ ብሎ ሁለቱ እሱ የሚያነግሳቸው ሁለቱ ኃያላኑ ሁለቱ ድኩማኑ ናቸው። ኃያላኑ በጥሊሞስና አንጢያኮስ፣ ድኩማኑ ሳልፎስና ድማጥሪያኖስ ናቸው። ይህንን አድቆ ተመልሶ ተራራ ሲያህል በዓለሙ ሲመላ ማየትህ ልዑል ደገኛ ባሕርይ የአምላክ ሰው መሆኑን የሥጋ አምላክ መሆኑን ገልጾልሃል ብሎ ተርጉሞለታል።
ይስ ወበመዋዕለ እሉ ይመጽእ ንጉሠ ሰማይ ወምድር እንዲል ጌታ የሚመጣ በመንግሥተ ሮም ነው እንጂ መቼ መንግሥት ጽርነዋ ብሎ በመንግሥት ያወራርዳል። ራሱ የወርቅ የተባለ መንግሥተ ባቢሎን ጀርባው የብር የተባለ መንግሥተ ሜዶን ደረቱና ወገቡ የብረት የብርት የተባለ መንግሥተ ፋርስ ጭኑ የብረት የተባለ መንግሥተ ጽር ይስ ከርሱ አቁየው ብለናል ብሎ መንግሥተ ጽርን ከመንግሥተ ፋርስ ደርቦ ጭኑ የብረት የተባለ መንግሥተ ሮም አንድ ሹ እግሩ የብረት አንድ እግሩ የሸክላ የተባለ በሮም የሚነግሱ ነገሥታት ናቸው። ይህንን ሁሉ አድቆ ተመልሶ ተራራስ ያህል ማየትህ ልዑል የኋላ ደገኛ ባሕርዩ የአምላክ ሥጋ መሆኑን የሥጋ አምላክ መሆኑን ገልጾልሃል ሲል ተርጉሞተለታል። ጌታ መምህር ኤስድሮስ ግን ራሱ የወርቅ ጀርባው የብር ሆዱና ወገቡ የብርት የተባሉ በሦስቱ ሰማያት ያሉ መላእክት ጭኑ የብረት የተባሉ በአየር ያሉ አጋንንት አንድ እግሩ የብረት አንድ እግሩ የሸክላ የተባሉ በዚህ ዓለም በመሠረተ ምድር ያሉ አጋንንት ናቸው። ይህን ሁሉ አድቆ ተመልሶ ተራራስ ያህል ማየቱ የዚህ ልዑል የኋላ ምጻቱን ነገር ሲገልጾልሃል ብሎ ተርጉሞለታል ብለው ተርጉመውታል። ሳሊ ለነ ቅድስት ዳንኤል በአምሳለ እብን ካየው ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን። አሩረ ፀሐይ ያልወደቀባት ነፋስ ያልወዘወዛት አስቀሰሉስ ተባልሽ። አንድም አሩረ ፀሐይ ያልወደቀባት ነፋስ ያልወዘወዛት አዝቃ አቤሜሌክ ተባልሽ። እንደምን ነው ቢሉ ለኤርምያስ ሁለት ደቀ መዛሙርት ነበሩት። ባሮክ አቤሜሌክ ይባላሉ። የኢትዮጵያ ሰዎች ናቸው። ኤርምያስ የጽዋዊን ነገር ሲናገር እየሰሙ ኢታር የነሙስና ለኢየሩሳሌም የኢየሩሳሌም ጥፋቷን አታሳየን እያሉ ሲጸልዩ ይኖሩ ነበር። ጽዋዊ በደረሰ ጊዜ እግዚአብሔር ኤርምያስ ብሎ ጠርቶ ባሮክን አጽማአበውን ጠብቅ ብለ ስደደው፣ አቤሜሌክን ለዱያን የምንቀባው አዝቀበለስ ቆርጣ አምጣ ብለ ስደደው፣ በዚያ በጥበቤ ሰውራቸዋለሁ አለው። ባሮክን አጽማአበውን ጠብቅ ብሎ ሰደደው፣ አቤሜሌክን ለዱያን የምንቀባው አዝቀበለስ ቆርጣ አምጣ ብሎ መሶበ ወርቅን አስይዞ ሰደደው። አዝቀበለስን ቆርጦ ሲመለስ ጊዜው ቀትር ነበርና ወአየ ፀሐይ ጸንቶበት ከዛፍ ስር አረፈ። በዚያው አንቀላፍቶ ተኛ። 66 ዘመን ተኝቶ ቢነሳ ከተኛባት ሰዓት ጥቂት ፈቀቅ ብላ አገኘ። ዘግይቻለሁ፣ መምህሬ ይቆጣኛል ብሎ መንገድ ጀመረ። መንገዱ ቋያ በቅሎበት አራዊት ሰልጥነውበት ፈት ሆኖ አገኘ። እንቅልፌ ባይወጣልኝ ነው ወይስ አእምሮዬ ቢነሳኝ? መምህሬ ኤርምያስ ይቆጣኛል እንጂ ጥቂት ከዚች እንቅልፍ ጥቂት በጨመርኩባት ነበር እያለ ሲያወጣ ሲያወርድ አንድ ሽማግሌ ሰው ታየው። በ66 ዘመንስ ሰው አይገኝም ብሎ መልአኩ በሽማግሌ አምሳል ተገልጾለታል። አይቴ አለው ኤርምያስ መምህሬ ወእስራኤል አሃውየ። መምህሬ ኤርምያስ ወንድሞቼ እስራኤል ወዴት አሉ አለው። እስራኤልስ ያሉ ተማርከው ፋርስ ባቢሎን ነው አለው። ኦሪት አክብር ገጽ አረጋዊ ትላለች እንጂ አንተ ጅጁ ሽማግሌ ባልኩ ነበር። አሁን መምህሬ ኤርምያስ ለዱያን የምንቀባው አዝቀበለስ ቆርጣ አምጣ ብሎኝ ጠቀጠሎ አልጠወለገም ደሞ ይንጽፈጽፋል አለው። ቀረብ ብሎ እስኪያሳየኝ አለው። ከፍቶ ቢያሳየው ቅጠሏ ሳይጠወልግ ደሞ ሲንጽፈጽፍ አገኘ። ይህስ አንተ ደግ ሰው ነህና ከመዓቱ ቢሰውረ ነው እንጂ እስራኤልስ ተማርከው ፋርስ ባቢሎን ያሉ አለው። እንኪያ ምን ጊዜ ወጣ አለው። በወርሃ ጽጌ ነው አለው። ወርሃ ዘር ሆነብሳ አለው። በወርሃ ዘር ነው ቢለው ወርሃ ጽጌ የሆነብሳ ብሎ በዚህ ነገሩን አስረድቶታል። ይልቁንስ ና ከወንድም ከባሮክ ጋር አላገናኝ ብሎ ወስዶ ከባሮክ ጋር አገናኝቶታል። ወንድሜ ይህን ያህል ዘመን
ያስተኛን ያለ ምክንያት አይደለምና ሱባኤ ንግባ ብለው ተያይዘው ሱባኤ ገቡ። ባሮክና አብየሜሌክ ሱባኤው ሲፈጸም መልአኩ መጥቶ ለሚጠት አራት አመት ቀርቶታልና የተጋባችሁ ተፋቱ፣ የተፋታችሁ ተግ አትጋቡ ብላችሁ ደብዳቤ ጻፉ፣ የታዘዘ ንስር መጥቶ ይወስድላችኋል አላቸው። ለሚጠት አራት አመት ቀርቶታልና የተጋባችሁ ተፋቱ፣ የተፋታችሁ አትጋቡ ብለው ደብዳቤ ጻፉ። የታዘዘ ንስር መጣ፣ ካንገቱ ላይ አስረው ሰደዱት። ኤርሚያስ ከእስራኤል ሰው ሞቶበት ከነገስታቱ ከመኳንንቱ መቃብር ተካሶ ሊያስቀብር ሲሄድ አንድ ወገኑ ከፈረሰ ግንብ አሳርፎ ሳለ በኤርሚያስ ኤርሚያስ ብሎ በቃል ሰባዊ ጠርቶ ደብዳቤውን ጣለለት። ያ ንስር ደብዳቤውም እንዲህ የሚል ነበር፣ ለሚጠት አራት አመት ቀርቶታልና ከአይዛብ ጋር የተጋባችሁ ተፋቱ፣ የተፋታችሁ አትጋቡ የሚል ነበር። አንድም ወኬዶ በእግሩ ይላል፣ ንስሩ የሞተውን ሰው በእግሩ ነካ ቢያደርገው አፈፍ ብሎ ተነስቶ ደብዳቤውን አንብቦላቸው ተመልሶ አርፏል። ደብዳቤውም እንዲህ የሚል ነበር፣ ለሚጠት አራት አመት ቀርቶታልና ከአይዛብ ጋር የተጋባችሁ ተፋቱ፣ የተፋታችሁ አትጋቡ የሚል ነበር። ያመኑት ደጋጎቹ ሚጠቱ ይደረግልን እንጂ ብለው የተፋቱት የማይጋቡ የተጋቡት የሚፋቱ ሆነዋል። ያላመኑት ክፉዎቹ ሚጠቱ ይደረግልን እንጂ ሀገራችንንስ ማን ነስቶን ሚስቶቻችንንስ ማን አፋቶን ብለው የተጋቡት የማይፋቱ የተፋቱት መልሰው የሚጋቡ ሆነዋል። ሚጠት ደረሰ፣ እስራኤል ተነሱ፣ እኒያም ሰዎች ተነሱ። አናስገባችሁም አትከተሉን አሏቸው። የፋርስ ባቢሎን ሰዎችም ካሁኑ ጀምረው ሲጠሏችሁ የልጅ የሚስት ሀገር ሀገር ነውና ከዚህ ኑሩ አሏቸው። ምንስ ቢሆን ሀገር ሀገር አይደለም ብለው አብረው ተነስተው ሄዱ። ዮርዳኖስ ሲደርሱ ኤርሚያስ ባሮክና አብየሜሌክን ይዞ ገጠማቸው፣ ድል አድርጎ መልሶ ሰደዳቸው። ተመልሰው ፋርስ ባቢሎን ወረዱ። የፋርስ ባቢሎን ሰዎችም የወደዱትን ቢያጡ የጠሉትን ይቀላውጡ እንዲሉ ቀድሞ የሚስት የልጅ ሀገር ሀገር ነው ከዚህ ኑሩ ብንላችሁ እምቢ ብላችሁ ሄዳችሁ፣ አሁን ደግሞ አናስገባም ብለው መልሰው ሲሰዷችሁ ተመልሳችሁ መጣችሁ። እንግዲህ ወዲህ እንዳናስገባችሁ አምላከ ሰሮት ያጥፋን አሏቸው። ከዚህ በኋላ እግራቸው እንዳነሳ ሂደው ሀገር አቅንተው ኑረዋል። ሰመርና ሲሉ ስሟን ሰማርያ ብለዋታል። ይህ 66 ዘመን በሱባኤ ቢገቡት 10 ሊሆን ጥቂት ይቀረዋል። ያቺ አስቀበለስ በ66 ዘመን ቅጠሏ ሳይጠወልግ ደሟ ሲንጸፈጸፍ እንደተገኘ እመቤታችንም በአስሩ አርስተ አበው ያለ ንጽሐ ጠባይ ሳያድፍባት ተገኝታለችና ወበከመ ነጻይ ከማሁ ሀሎኪ ወይረሳይ እንዲል። አንድም አዝቀ ወለተ ንጽተ ይላል። ሌላ ቤት አብነት እንዲህ ያስተረጉማል። ወሙዳየ አሚን የአሚን መገኛ ሙዳይ የእመቤታችን አሚን የጌታችን ምሳሌ ርትዕት ሃይማኖቶሙ ለቅዱሳን አበዊነ የቀናች አባቶቻችን ሃይማኖት አንቺ ነሽ። ኦ ንጽሕት ወላዲተ አምላክ ድንግል ህትምት አምላክን የወለድሽ ንጽሕት እመቤታችን ሆይ ድንግል በአፋ ህትምት በውስጥ ነሽ። ወለድኪ ለነ ማንሻ አንድም ድንግል ህትምት እመቤታችን ሆይ ወለድኪ ለነ ቃል አብ ኢየሱስ ክርስቶስ የአብ አካላዊ ቃል ጌታችን ኢየሱስ ክርስቶስን ወለድሽልን። መጻ ማንሻ አንድም የወለድሽልን የአብ አካላዊ ቃል ኢየሱስ ክርስቶስ መጻ ለመድኃኒትነ እኛን ለማዳን ከወዲያ ዓለም ወደዚህ ዓለም መጣ። ሰአሊ ለነ ቅድስት ከወዲያ ዓለም ወደዚህ ዓለም ከመጣው ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን። አንቲ እሙ ለብርሃን ክብርት ወላዲተ እግዚእ አምላክን የወለድሽ ክብርት እመቤታችን ሆይ የብርሃን እናቱ አንቺ ነሽ።
انت صور كيو لك عالز اي ترعاي ساو كمونو اسقدمو ساو بونه غزي ساو كونم بوالا يما يمرمر اكا اسون يوز بما يصنش وسنشو اندم ከጽንስ አስቀድሞ በጽንስ ጊዜ ከጽንስም በኋላ በተፈቶ የማይመረመር ማይጽንሽ ወሰንሽው እምድኅረ ወለድኪ ኪያሁ ነበርኪ በድንግልና እሱን ከወለድሽ በኋላ በየቱም ድንግልና ጽንተሽ ኖርሽ በስብሐት ወበባርኮት የአብዩኪ እንዲህም ከሆነ መላእክት ደቂቀ አዳም በውስጥ በአፋ በነፍስ በስጋ ያመሰግኑሻል። ሰአሊ ለነ ቅድስት እንዲህ ካለው ልጅ ጽንት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን። አይ ልሳን ዘይክ ለነቢበ ዘይትነገር በእንቲአኪ ስላንቺ ድንቅ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው አንደበት እንደምን ነው? ረቂቅ ነው? ድንቅ ነው? ወዮ ለዚህ አንግሮ ይገባል። እንደምን ያለ ረቂቅ ነው! አንድም ብኪ ይላል። ብኪ ያለውን ያጥቷል። ሐዋርያት በጌቴሴማኒ ሳሉ እመቤታችንን ጌታን እንደምን አድርገሽ ጸንሰሽ ወለድሽው አሏት። እኔስ አስበው ጭንቅ ጭንቅ ይለኛል አለቻቸው። አብሮ ከኖሩ እንዲያ ነውና አንቺ ቅሉ ችለሽቱን ወር የለም ይልቁንስ ንገሪን አሏት። እንኪያስ እግሬን እጄን ያዙኝ አለቻቸው። እጇን እግሯን ያዟት። ወመጻ ግሩም መልአክ ወገሰሰ አጽቦ ዘይማን ወኮነ ብስተ ሕይወት ወመጻ ግሩም መልአክ ወገሰሰ አጽፎ ዘጸጋም ወኮነ ጽዋ መድኃኒት ቀምሶ አቀመሰ ይብላ ወደ ደገኛው ምስጢር ገባለው ስትል መልአኩ ግሩም ድምጽ ቢያሰማቸው ሐዋርያት እንደሻሽ ተነጠፉ እንደ ቅጠል ረገፉ። ሰላምን ቢሉ እሷ የምታውቀውን ምስጢር ማወቅ አይገባችሁም ሲል አንድም ጨርሳ ነግራችሁ ቢሆን ጨርሼ ባጠፋችሁ ነበር ሲል ጌታ መምሪያስ ድሮስ ግን ከጀመረችው ላይ ቀርን ተርጉመው ብለው ተርጉመውታል። ወመጻ ግሩም መልአክ ወገሰሰ አጽፎ ዘይማን ወኮነ ብስተ ሕይወት ወመጻ ግሩም መልአክ ወገሰሰ አጽፎ ዘጸጋም ወኮነ ጽዋ ሕይወት ቀምሶ አቀመሰኝ ማለቷ አብ ብቻውን ብቻነቱን የወለደውን እኔም ብቻዬን ብቻነቴን እንደወልደው አደረገኝ። አብ ቅድመ ዓለም አካል ዘማካል ባይሪ ዘምባይሪ የወለደውን እኔንም ድኅረ ዓለም አካል ዘማካር ባይሪ ዘምባሪ እንደወልዶ አደረገ ስትል ነው ብለው ተርጉመውታል። ኦ ድንግል ንጽሕት እሙ ለቃል አብ የአብ አካላዊ ቃል ንጽሕት እመቤታችን ሆይ ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል ለእና ለአንድ ወገን ነው ለእስራኤል ለሩታነ ልብ ለካህናት ለደቂቀ አሮን ለእግዚአብሔር ለዘረድአነ ለአብ ለዘይኩንን ለብእሲት ለምርዓ ተበግዑ እንዳለው ያለ ነው። ኪሩቤል ለሚሸከሙት ወልደ እግዚአብሔር ማደሪያ ወንሽ ምን ነው ይጸውር ድደ ወይነብር ጠፈረ አዚ ዓለም ወመሠረተ ዓለም ለሊሁ ኩሉ እውዝ ውስጥ እዲው አጽናፍ ዓለም በእራሁ እንዲል እሱ ይሸከማቸዋል እንጂ እነሱ ይሸከሙታል ቢሉ በጸጋ ይገለጽላቸዋልና መንበሩን ተሽክመው ይታያሉና ይሰልሱታልና ይቀድሱታልና በሰፈቀደ ይገለጽባቸዋልና እንዲህ አለ እንጂ እውነት ነው የሚሸከማቸውስ እሱ ነው። ናስተበጻኪ ኦ ቡሩክት ቡሩክት እመቤታችን ሆይ ገናንነትሽን እጹብ እጹብ እንላለን እናደንቃለን እናመሰግናለን እናከብራለን። ወንዘክር ስመኪ በኩሉ ትውልደ ትውልድ በልጅ ልጅ ዘመን ሁሉ ስምሽን እንጠራለን። አንድም በደቅ በነገደ ሴም በነገደ ያፌት በነገዳም በነገደ ካም ሁሉ ስምሽን እንጠራለን። ኩሉ አለ ከነዚህ የወጣ ፍጥረት የለምና ኦርግ በሰናይ ተሙለ እግዚአብሔር ኢየሱስ ክርስቶስ
የጌታችን ኢየሱስ ክርስቶስ እናቱ መልካም ማርያም ቤታችን ሆይ ስምሽን እንጠራለን አማልጅን እንልሻለን ርግበ ዳዊት ርግበ ሰሎሞን ሲላት ነው እነሱ ርግቤ ርግቤ ይያሉ ያመሰግኗታልና አንድም ርግበ ኖህ ሲላት ነው ርግበ ኖህ አጽማይ አይ ነትገማይ አይ ስትል ቆጽለ ዘይት ዛ እንደተገኘች እመቤታችንም አጽማይ አጥያት ነትገማይ አጥያት ወመርገም ስትል ጌታን ይዛ ተገኝታለችና አንድም በእሷ ርግብነት የሱን ርግብነት መናገር ነው። በደብተራ ኦሪት ቀያን ጸሊማን ኮሳኩሳን አርጋብ ይኖራሉ። ጻዳ ርግብ ተቀላቅሎ ይኖራል። አውታሩን በጥሳለው ይያለ ይቃወማል። አውታሩን ሳይበጥስብኝ ብሎ ሌዋዊ በመዝግዝግ ብሎ ገደለው። ይህ ምሳሌ ነው። ጻዳ ርግብ የጌታ ጻዳ እንደሆነ ጻዳ በመለኮቱ ወቀይ በትስብእቱ ይለዋልና አብታሩን እበጥሳለሁ ይያለ ይቃወም እንደነበር ህገወሱም ህገወሪትን አሳልፋለሁ ይያለ ይቃወም ነበርና ሌዋዊ ያይሁዳዊ ሌዋዊ አውታሩን ሳይበጥስብኝ ብሎ በመዝግዝግ ብሎ እንደገደለው ጻፍት ፈሪሳውያንም አለለክሙ ጻፍት ወፈሪሳውያን መድልዋን ይያለ በገዛ ግብራቸው ቢዘልፋቸው ጣልተው ተመግኝተው ገርፈው ሰቅለው ለመግደላቸው ምሳሌ ቀያን ጸሊማን ኮሳኩሳን የነቢያት የካህናት ምሳሌ ቀያን አላቸው ደማቸውን ያፈሳሉና ጸሊማን አላቸው መከራቸው ጽኑ ነውና ኮሳኩሳን አላቸው ባለ ተስፋ ናቸውና ሳሌ ለነቅድስ በጻዳ ርግ ከተመሰለው ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድርብን ተፈስሂ ኦ ማርያም እም ወአመት እናትነትን ከግርድና ግርድናን ከእናትነት አስተባብረሽ ይዘሽ የተገኘሽ እመቤታችን ሆይ ተፈስሂ ደስ ይበልሽ። አግብርተ ዲያብሎስ አይማተ ዲያብሎስ በተባሉበት ወራት አግብርተ እግዚአብሔር አይማተ እግዚአብሔር መባል እጅግ ደስ ያሰኛልና እስመ ለዛ ውስተ ህጽንኪ ሲየብህዎ መላእክት በክንድሽ ውስጥ ያለውን ብላቴና መላእክት ያመሰግኑታልና ወኪሩቤል ይሰግዱ ሎቱ በፍርሃት ኪሩቤልም ፈርተው ይሰግዱለታልና ወሱራፌል ዘንበለ ጽርዓት ሱራፌልም ሳያቋርጡ ይሰፍሁ ክናፊሆሙ ክንፋቸውን ዘርግተው ወይብሎ ዝንቱ ውእቱ ንጉሠ ስብሐት የክብር ባለቤት እሱ ከወዲያ ዓለም ወደዚህ ዓለም መጣ እያሉ ይሰግዱለታልና በአመተ ሞተ ወዚያን ርክቦ ለእግዚአብሔርን ዘይነብር ዲበ መንበሩ ነዋ ወብሩ ጥቀ ወምሉ ቤተ ስባቲሁ ሱራፌል ይቀውሙ አውዶ በክልኤ ክነፊሆሙ ይቀድኑ ገጾሙ ወበክልኤ ክነፊሆሙ ይቀድኑ እግሮሙ ወበክልኤ ክነፊሆሙ ይሰሩ አንጻረ ወይብሉ ቅዱስ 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 እግዚአብሔር ጸባዖት ፍጹም ምልዑ ሰማያተ ወምድረ ቅድሳተ ስብሐቲከ ይላል። በሁለት ክንፋቸው ፊታቸውን ይሸፍናሉ። በሁለት ክንፋቸው እግራቸውን ይጋርዳሉ። በሁለት ክንፋቸው ወዲያና ወዲህ ይበራሉ። የነንም ልቆ ከመያዊ ዮሙ እሳት ብሎ ወስዶታል። አሁን ከሌላው አካላቸው ክንፋቸው ጸንቶ አይደለም፣ ትምህርተ ፍርሃት ነው። ዛሬ ሴት ልጅ በትር ባነሱባቸው ጊዜ እጃቸውን እንዲዘረጉ አንድም በሁለት ክንፋቸው ፊታቸውን ይሸፍናሉ አለ። ፊትን ማየት አይቻለንም ሲሉ በሁለት ክንፋቸው እግራቸውን ይጋርዳሉ አለ። ከፊትም መቆም አይቻለንም ሲሉ በሁለት ክንፋቸው ወዲያና ወዲህ ይበራሉ አለ። ትምህርተ ተልእኮ አንድም በሁለት ክንፋቸው ፊታቸውን ይሸፍናሉ አለ። በገጸ ልቡናችን ገጸ ባህሪን መመርመር አይቻለንም ሲሉ በሁለት ክንፋቸው እግራቸውን ይጋርዳሉ አለ። በእግረ ልቡናችን ከባህሪ ወሰን መተላለፍ አይቻለንም ሲሉ በሁለት ክንፋቸው ወዲያና ወዲህ ይዘረጋሉ አለ። ከአይምሮ ወደ አይምሮ ለማለታቸው አንድም በሁለት ክንፋቸው ፊታቸውን ይሸፍኗሉ አለ። ቢወጡ አትመረመርም ሲሉ በሁለት ክንፋቸው እግራቸውን ይጋርዳሉ አለ። ቢወርዱ አትመረመርም ሲሉ
በሁለት ክንፋቸው ግራና ቀኝ ይበራሉ ይዘረጋሉ አለ። ቢዞሩ ቢዞሩ አትመረመርም ረቂቀ ባይሪነ ሲሉ መጻይ ስራያት ዓለም በበየሳህሉ በፍጹም ይቅርታው የዓለሙን አጥያት ያስተሰርይ ዘንድ ከወዲያ ዓለም ወደዚህ ዓለም መጣ። ሰአሊ ለነ ቅድስት የዓለሙን አጥያት ከሚያስተሰርየው ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽኒት ክብርት ልዩ ሲል ነው። ንጽሕት አለ ሴቶች ቢነጹ ከነቢብ ከገቢር ነው ካልዮ አይነጹም። እሷ ግን ከነቢብ ከገቢር ካልዮ ንጽሕት ናትና ወኢረክሰት በምንትኒም ዘፈጠራ ድንግል በህሊና ወድንግል በስጋ እንዲል ጽኔት አለ ሴቶች ቢጸኑ ለጊዜው ነው ኋላ ግን ተፈቶ አለባቸው። እሷ ግን ቅድመ ጸኒስ ጊዜ ጸኒስ ድረ ጸኒስ ቅድመ ወሊድ ጊዜ ወሊድ ድረ ወሊድ ጽኔት ናትና ክብርት አለ ሴቶችን ብናክብራቸው ጻድቃን ሰማዕታትን ደናግል መነኮሳትን ጳጳሳትን ኤጲስቆጶሳትን ቀሳውስትን ዲያቆናትን ነገስታትን መኳንንትን ወይዛዝርትን ወለዱ ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና ልዩ አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ የያዘች ከእሷ በቀር ሌላ ሴት የለችምና። ቀሳሊ ለነ ቅድስትን ማን ተናግሮታል ቢሉ ሊቁ ሊቁስ እንዳልተናገረው ከግብፃውያን ከቃላቸውም ከመጽሐፋቸውም ቢፈልጉ አይገኝም ብሎ የኋላ ሰቦች ተናግረውታል። አንድም ቅዱስ ያሬድ ለዜማ መሸራሸያ ብሎ ተናግሮታል። አይኑ አ ነው ያሉ እንደሆነ አይምሮውን ለቦውን ሳይብን አሳድርብን ማለት ነው። አልፋው አ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ እንኳን በሷ በሌሎችም ቅዱሳን ሁልጊዜ የለባቸውም። ጻድቃንኒ ይረክቡ ዛሰሱ በአቲ ስለተ ልቦሙ እንዲል እሷን በቀደመ ልመናዋ እየቀደም እያማለደች ጸጋ ክብር የምታሰጥ ስለሆነ ይህን ሲፈጽም እመቤታችን ተነስታ ትሄዳለች። እሱም ታጥቆ እጅ ነስቶ ይቀራል። ወስብሐት ለእግዚአብሔር አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው ከበረከቷ ይክፈለን። ሳይበድል የተበደለ ሳይገድል የተገደለ የአቤል የቅንነቱን ዋጋ የምታሰጪው አንቺ ነሽ። እንደምን ነው ቢሉ አዳምና ሔዋን መንታ መንታ ልጆች ወልደዋል። በ15 ሩካቤ ቢሉ 30 ልጆች፣ በ30 ሩካቤ ቢሉ 60 ልጆች ወልደዋል። ቃየልና ሉድ፣ አቤልና አቅሌማ መንትዮች ናቸው። ሉድ ወትመስል ሔዋና ማይላታል እጅግ መልከ መልካም ናት። አቅሌማ ግን እጅግም አይደለችም። ራሰ ላውጫ፣ አይነ መጭማጫ፣ እግረ ዘነዘና ይላታል። ለአቅመ አዳም ለአቅመ ሔዋን በደረሱ ጊዜ አዳም ሔዋንን ሔዋን ወርዘው ደቂቅቂ ለእተ ቃየል ያው ስባ አቤል ወለእተ አቤል ያው ስባ ቃየል የቃየልን መንትያ አቤል ያግባት፣ የአቤልን መንትያ ቃየል ያግባት አለ። ያራራኩ መስሎት ነው። ዘመድ ከዘመድ አይጋባ የምትል ኦሪት እንደምትሰራ አውቆ ቃየል የኔን መልከ መልካም ለሌላ የሌላ መልከ ክፉ ለእኔ አይሆንም አለ። እንኪያስ መስዋዕት ሰውታችሁ መስዋዕቱ ያረገለት ያግባት አላቸው። አቤል ወኮነ አቤል ኖላዊ አባግ ይለዋል። በግ ጠባቂ ነበርና እግዚአብሔር እንጂ ንጹሐ ባሕሪ ነው። ንጹሕ ነገር ቢያቀርቡለት ደስ ይለዋል ብሎ ከበጎቹ ቀንዱ ያልከረከረውን ጥፍሩ ያልዘረዘረውን ጸጉሩ ያላረረውን በግ አርዶ አወራርዶ መስዋዕት አቀረበ። ወነጸረ እግዚአብሔር ላዕለ አቤል ወላዕለ መስዋዕቱ ይላል። እግዚአብሔር የአቤልን የልቡን ቅንነት የመስዋዕቱን መበጀት አይቶ ከሰማይ እሳት ወርዶ በላለት። ቃየል ግን ወኮነ ቃየል መስተገብረ ምድር ይለዋል። ገበሬ ነበርና ምንስ ለእኛ ብሎ ነው እንጂ አይበላው ብሎ ውርጭ የመታውን ስንዴ ከነ እንክርዳዱ አቀረበ። ወይነ ጸረ እግዚአብሔር ላዕለ ቃየል ወላዕለ መስዋዕቱ ይላል።
እግዚአብሔር የቃየልን የልቡን ጠማማነት የመስዋዕቱን ዓለም በጀት አይቶ እሳት ከሰማይ ወርዶ ሳይበላለት ቀረ። አቤል ደስ ይያለው ወደ ቤቱ ሄደ። ቃየል ያዘነ ከዚያው ቀረ። ሰይጣን መጥቶ ኦ አዛል ምን ያትክዘከ አንተ ጎበዝ ምን ያሳዝናል አለው። እኔ አላዘንኩም አን ይዘን አዳም ቢያደላ በእኔ እግዚአብሔር ባደላ በእኔ አለው። የእግዚአብሔርን ተውና የአዳምንስ አሁን አሳያለሁ አለው። አትገለውም አለው። ሞት ምንድነው አለው። ከዚያ በፊት ተወርቷል እንጂ ባይን አልታየምና አንዱ ሰይጣን በሰው አምሳል አንዱ ሰይጣን በቁራ አምሳል መጡና በሰው አምሳል የመጣው ሰይጣን ድንጋይ አንስቶ በቁራ አምሳል የመጣውን ሰይጣን መጣው። ያ ቁራ የሞተ መስሎ ወደቀ። ይሄም አለ ብሎ ና አቤል ወየ ና ንጻ ሀቅለ አቤል ወንድሜ ና ወደ በረሃ ወርደን መከራ አይተን እሸት በልተን እንምጣ ብሎ ይዞት ሄደ። መከራ አይተው እሸት በልተው ውሃ ሊጠጡ ወደ ወንዝ ወረዱ። ቃየል ትልቅ ነውና አስቀድሞ ጠጥቶ ተነሳ። አቤል ተጎንብሼ ጠጣለው ሲል ድንጋይ አንስቶ አንገቱን አለው ሞተ። ገሎ ሲመለስ እግዚአብሔር በደመና ሆኖ አይቴ ሃሎ አቤል ኡከ ወንድም አቤል ወዴት አለ አለው። አነኑ አቃቢው ለአቤል እኔ አቤል ጠባቂ ነኝ አለው። ለማይ ኳንከ አቃቢው ለምን ትቀተልኮ ጠባቂው ካልሆንክ ለምን ገደልከው ኩንር ኡጸ ርኡደ ወድን ጉጸ ተቅበዝ ባዥሁን ብሎ ረገመው። አንድም አዳም ገሎት ብቻውን ሲመጣ አይቶ አይቴ ሃሎ አቤል ኡከ ወንድም አቤል ወዴት ቀረ አለው። አነኑ አቃቢው ለአቤል እኔ የአቤል ጠባቂው ነኝ አለው። አዳም እየፈለገ ሲሄድ በድኑን ወድቆ አገኘው። አቤል ወልድየ መኑ ቀተለከ ልጅ አቤል ማን ገደለ እያለ ሲያለቅስ ቃየል ሆየ ቀተለኒ ቃየል ወንድም የገደለኝ ብሎ በድኑ ተናግሯል። አንድም እስከ ምጽአት የልሰይት ነገር በዜና እንዲል እስከ ምጽአት ድረስ ይነገር ይኖራልና አንድም መልአኩ ለሄኖክ መነካነ ነፍሳትን ያዞረ ሲያሳየው ከብዙ ነፍሳት መካከል አንዲት ነፍስ ስትከስ ስትንጸረጸር አየ። ዛ ነፍስ ዘመኑ ያቺ ነፍስ የማናት አለው። ዛብየር ዘቀተሎ እሁሁ ወንድሙ የገደለው የአቤል ነፍስ ናት አለው። ትሰኪው ትከሳለችን አለው። ወ ትሰኪ እስካመታ ጎሉ ደቂቁ ለቃየል በማይ አይን ገጸ ምድር የቃየል ዘሮች ከምድረ ገጽ በማይ አይ እስኪጠፉ ስትከስት ኖራለች ብሎታል። አቤል ማለት በግ ደመና ማለት ነው። ቃየል ማለት በኩር መስተገብረ ምድር ማለት ነው። ሂሮቶ ለሴት ለሴት የቸርነቱን ዋጋ የምታሰጪው አንቺ ነሽ። ቸርነቱ አልታወቀም አንድም ታውቋል። አባቱን ጦሮ አማውቶ ቀብሯልና አዳምና ሔዋን አቤል ከሞተ በኋላ እያለቀሱ እያዘኑ 100 ዘመን ከሩካቤ ሥጋ ተከልክለው ኖሩ። ከመቶ ዘመን በኋላ መልአኩ መጥቶ አቤል ወልድከ ተሳለመ እፀዌ አለገነት አቤል ልጅ ከእግዚአብሔር ዘንድ እጅ ነሳ አይምራ ለሔዋን ሔዋንን በግብር ወቃት አለው። ከዚህ በኋላ ሔዋንን በግብር አወቃት። ሴት ተጸነሰ ተወለደ ስሙን ሴት አሉት። ሴት ማለት ተክል ምትክ ተክል አቤል ማለት ነው። ወምግባራት ይሁ ለሄኖክ ለሄኖክ የትሩፋቱን ዋጋ የምታሰጪው አንቺ ነሽ። ምግባራት ብሎ አበዛ። የምግባር ስልቱ ብዙ ብዙ ነውና ወንቅድመ ሁሉ ነገር ተከብተ ሄኖክ ወአልቦ ዘይመረ በሀበ ተከብተ ይላል። ሄኖክ በዚህ ዓለም 365 ዘመን ከኖረ በኋላ ይህ ዓለም ካልተውት አይተውም ብሎ ሀብቱን ንብረቱን ቤቱን ለልጁ ለማቱሳላ አውርሶ ሂዶ ከግረገነት ወድቆ 6 ዓመት ኖረ። በ7ኛው ዓመት ከዛ ሲወጣ ወፃ ሶር ጻዳ ብሎ ትንቢት ተናግሯል። ምን ነው ዋልቦዛይ መረባበ ተከብተ ይሌለም ቢሉ ከዚያው በገነት በምስራቂውን በምዕራብ በሰሜኑን በደቡብ የኖረበት አልታወቀምና። ሄኖክ ማለት ተሐድሶ ማለት ነው። ከዚያ በፊት ምን ብልየት ነበርና ቢሉ
አዳም ጸበለስን በልቶ ብልየትን እንዳመጣ እሱም ከምግብ ተከልክሎ ታድሷልና ታድሶ ማለት ነው። ታቦትን ተኖ በዘባቲ ድህነ እምኩይ አይ ኖ ከማየ ስራዊ ከማየ ድምሳሴ የዳነባት መርከብ አንቺ ነሽ እንደምን ነው ቢሉ ጌታ ኖህን ማየ አይ የማዘን ምነኝና መርከብ ስራ አለው። ወዲያው አቀመ ጸውሃ ለገነት ይላል መላእክት ከገነት እንጨት ያመጡለት ስራ ጀመረ። ሰባት ካት መጥተው ምን ትሰራለህ አሉት። ጌታዬ ማየ አይ ማዘን ምነኝና መርከብ ስራ ብሎኝ መርከብ ስራለሁ እንጂ አላቸው። በስንት ዘመን አለ አሉት። በ120 ዘመን አላቸው። እንኪያስ አንተ ጥቂት ነህና ስራ፣ እኛ ብዙዎች ነንና 100ውን ዘመን ተርላ ደስታ አድርገን በ20ው ዘመን እንሰራለን አሉት። እሱም በሁለት እዮብ የልዩ ሰርቶ ጨርሶታል። ወርዱን 30 ግንድ፣ ቁመቱን 50 ግንድ፣ ሞላልነቱን 300 ክንድ አድርጎታል። ደርብ ሰርቶ ምድር ቤት፣ ምድር ቤት ሰርቶ ደርብ፣ ደርብ ሰርቶ ምድር ቤት ሰርቷል። ላዩ ደርብ፣ መካከሉ ደርብ፣ ታቹ ደርብ፣ ላዩ ግንብ፣ መካከሉ ግንብ፣ ታቹ ግንብ እንዲሉ ለሶስቱ ሶስት እርከን አለው፣ 9 ይሆናል። ብረቱንና እንጨቱን በብረት ጠርቀው ብሎታል፣ በብረት ይጠርቀዋል። ከላይ ውሃ የሚፈስበት መሽረብ አውጣለት ብሎታል፣ መሽረብ ያወጣለታል። ከሚበሉት ሁለት ሁለት አድርገ ግባ፣ ከማይበሉት ሰባት ሰባት ይዘ ግባ፣ ሁለቱ ለዘር ስድስቱ ለምግብ እንዲሆኑ ቀሊላል ቀሊላኑን ከላይኛው፣ ክቡዳን ክቡዳኑን ከታችኛው፣ ወንዶች ልጆችን በስተቀኝ ሴቶች ልጆችን በስተግራ፣ አንተ ከሚስት ጋር በመካከል ሆኑ ብሎታል። እኒህንስ እንዴት አድርጎ ያገባለታል ቢሉ በአወጅ አስገብቶለታል። አንድም መልአኩ በነፋስ ዘንግ እየነዳ አስገብቶለታል። የሊ ሁሉ ምግባቸው አንድ ስጋ ነው። ይህ ምሳሌ ነው። መርከብ የእደ እግዚአብሔር በአፋ ያለቁት የሀጣነ ብልት፣ በውስጥ የዳኑት የጻድቃነ ብልት። ነፍሷም ውስተ ለጻድቃን ውስተ እደ እግዚአብሔር ወኢለከፎሙ ስቃየ ሰዓት ወይም እንትኒ እንድል እደ እግዚአብሔር እንደ ድንኳን እንዳጎበር ሆኖ ይጠብቃቸው ነበርና። አንድም መርከብ የቤተ ክርስቲያን ምሳሌ ሶስት ክፍል መሆኑ ቤተ ክርስቲያንም ሶስት ክፍል ናትና፣ የመቅደስ የቅድስት የቅኔ ማህሌት። በአፋ ያለቁት የምእመናን በውስጥ የዳኑት የምእመናን ምሳሌ። አንድም መርከብ የጥምቀት ምሳሌ ሶስት መሆኑ በሶስቱ ስም አምነን እንጠመቃለንና። አንድም ከውሃው ሶስት ጊዜ ብቅ ጥልቅ ብቅ ጥልቅ አድርገው ያወጡናልና። በአፋ ያለቁት የኢጥሙቃን በውስጥ የዳኑት የጥሙቃን ምሳሌ። አንድም መርከብ የእመቤታችን ምሳሌ ሶስት መሆኑ በንጽሐ ስጋ በንጽሐ ነፍስ በንጽሐ ልቡና ንጽሕት ናትና። በአፋ ያለቁት በእመቤታችን አማላጅነት ያላመኑ ሰዎች ምሳሌ። በውስጥ የዳኑት በእመቤታችን አማላጅነት ያመኑ ምእመናን ምሳሌ። አንድም መርከብ የጌታ ትንሣኤ ምሳሌ ሶስት መሆኑ ጌታ ሶስት ማዕልት ሶስት ሌሊት በከርሰ መቃብር አድሮ ለመነሳቱ ምሳሌ። በአፋ ያለቁት የምእመናን በውስጥ የዳኑት የምእመናን ምሳሌ። አንድም መርከብ የእኛ ትንሣኤ ምሳሌ ሶስት መሆኑ በሶስተኛው አዋጅ ለመነሳታችን። በአፋ ያለቁት ትንሣኤ ዘለአሳር የሚነሱ የሀጣን ምሳሌ። በውስጥ የዳኑ ትንሣኤ ዘለክብር የሚነሱ የጻድቃን ምሳሌ። ሁለቱ ኢዮብ የልዩ የፍቅረ እግዚአብሔርና የፍቅረ ቢጽ፣ ሶስቱ የስመ ስላሴ፣ ዘጠኙ የዘጠኙ ህገጋት። ከሰላሳው 18 ሲነሱለት 12 ይቀራል። 12ቱ የ12ቱ ሐዋርያት 18ቱን ከ300 ቢደርቡ 318 ይሆናል። የ318ቱ ሊቃውንት ምሳሌ። 50ው በስንክሳር 5ቱ ምዕት ቢጽ ብሎ ወስዶታል። የ5ቱ ምዕት ቢጽ ምሳሌ። የሊ ሁሉ ምግባቸው አንድ ስጋ እንደሆነ ምእመናንም አምነው ተጠምቀው በግዕዝ ርትዕት አንድ ለመሆናቸው ምሳሌ። ኖህ ማለት ረፍት፣ ትፍስት፣ ሁልቁ ተረፈ ዘመን ማለት ነው። ቡራኬሁ ለሴም
የሲየም ቡራኬው አንቺ ነሽ። ለይድር እግዚአብሔር ውስጥ ተጽሩ ለሲየም ተብሎ ትንቢት ተነግሮለታልና። ወክፍል ልወጡ እድል ፈንታው አንቺ ነሽ። ኖህ ከመርከቡ ከወጣ በኋላ ጌታ ኖህን እንደ ሽማግሌ መልአኩን እንደ ዳኛ አድርጎ ከምስራቅ እስከ ምዕራብ ቀኝ ቀኙን ለያፌት፣ ከምስራቅ እስከ ምዕራብ ግራ ግራውን ለካም፣ መካከል መካከሉን ለሴም አካፍሏቸዋል። ጌታ ታምራት ያደረገባቸው ለደብረ ታቦር፣ ለደብረ ዘይት፣ ለጌቴሴማኒ፣ ለቀራንዮ ያሉ በሴም ዕፃ ነውና። ወክፍል ልወጡ አለ። ሴም ማለት ቡሩክ፣ ፍጹም፣ ሰናይ፣ ስዩም ማለት ነው። ተናግዶቱ ለአብርሃም ለአብርሃም እንግዳ የመቀበሉን ዋጋ የምታሰጭው አንቺ ነሽ። እንደምን ነው ቢሉ አብርሃም ቤቱን ከተመሳቀለ ጎዳና ሰርቶ የወጣውን የወረደውን ያለፈውን ያገደመውን እየተቀበለ ያስተናግድ ነበር። ሰይጣን በዚህ ቀንቶ ራሱን በምታት ገምሶ ጨርቁን በደም ለውሶ ሂዶ ከመንገድ ዳር ተቀመጠ። ነዳያን መጡ። ወዴት ትሄዳላችሁ አላቸው። ከአብርሃም ዘንድ አሉት። የወትሮ አብርሃም ተመስሎ አሁንማ ግብሩን ለውጦ ይኸውን የርቦኝ ያበላኛል ብዬ በድ ራሴን ገምሶ ጨርቄን በደም ለውሶ ሰደደኝ እንጂ አላቸው። ነዳያንም ከመሞት በሰንበት እያሉ ተመልሰው ወደ የቤታቸው ሄዱ። እንዲህ እያደረገ ሶስት ቀን ሙሉ እንግዳ አስቀረበት። አብርሃም እንግዳ ሳይዝ ምግብ አይመገብም ነበርና ሶስት ቀን ጦሙ ሰንብቷል። በሶስተኛው ቀን ቢወጣ ስላሴ ከዛፍ ስር ተቀምጠው አገኛቸው። ጋሱ አጋይስቲ ቤተ ገብርክሙ፣ ጌቶች ወደ አገልጋያችሁ ቤት ግቡ አላቸው። እኛስ ደክሞናን ካላዘልከን አንገባም አሉት። አንዱን ቢያዝለው ሁለቱ ተቀድመው ተገኝተዋል። እግራቸውን አጥቦ በሽቱ መዝምዟቸዋል። ወአቅረበ ሎሙ ማረ ወእቋነ ወእጉለላይ ስቧ ይላል። ሜሉን ጌቹን አርዶላቸዋል። ማር ወተት አቅርቦላቸው ተመግበዋል። ስላሴ የዛሬ ዓመት ሚስት ሳራ ወንድ ልጅ ትወልዳለች አሉት። ሳራ ከድንኳን ውስጥ ነበረችና አዲየኑ እግዚአኑ ይልቀ አላረጀውም፣ ጌታዬስ አላረጀም ብላ ሳቅ አለች። ምንትኑ አሳቅ አለ ሳራ። ሳራን ያሳቃት ምንድን ነው አሉ ስላሴ። ያን ጊዜ ደንግጣ ይስሐቁ እግዚእየ፣ ጌታዬ አልሳቅኩም ብላ ከሃይማኖቷ ጥልቅ ብላ ገብታለች። አንድም ተአንግዶቱ ይላል። ለአብርሃም የእንግድነቱን ዋጋ የምታሰጭው አንቺ ነሽ። ሴሩ የሚባል ሰው ነበር። ልጁ ብኑ ይባላል። እንዘበቆው ተመስጠ ሕፃኑ ይላል። ገና በሕፃንነቱ ሳለ ሞተበት። ይወደው ነበርና አላስቀብርም ብሎ ከቤት አስቀመጠው። ከዕለታት በአንድ ቀን ለተግባሩ ወደ ውጭ ወጥቶ ሳለ ወገኖቹ ሕፃኑን ቀብረው እንጨቱን ጠርበው አለዝበው ምስል ሰርተው ከአልጋው ላይ አስተኝተው ልብስ አልብሰው ቆዩት። ቢገባ አይኑ ቆለል ቆለል ሲል አገኘው ምስሉን። ልጄ ብኑ ነህ አለው። ሰይጣን ሲሰሩት አድሮበት ነበርና አዎን አለው። ምን ላድርግልህ አለው። ስገድልኝ አለው። ሰግዶለታል። ከዚህ በኋላ ከሁሉም ደርሷል። ሁሉም ዓለም ጣዖት አምላኪ ሆኗል። ሴሩ ናኮር፣ ናኮር ታራን፣ ታራ አብርሃምን፣ አራንን ናኮርን ይወልዳል። አብርሃም አባቱ ታራ ጣዖት እየጠረበ እያበጀ እየሰጠው እየወሰደ ይሸጥ ነበረ። ከዕለታት በአንድ ቀን ገበያ ይዞ ሂዶ ረክሶበት ሲመለስ ደክሞት ዋይ ፀሐይ ጸናበትና ከዛፍ ስር አረፈ። ራበኛ ብላኝ አለው። ጣዖቱን ዝም አለው። ባይሆን የደከመው ሰው ሲያነጋግሩት ይበረታልና አነጋግረኝ አለው። የማያናግረው ከሆነ እንጨት ነውና እንዲያውስ እኔ አላውቅ ብዬ ነው እንጂ በዕለተ ሰሉስ የተፈጠርክ እንጨት አይደለም ብሎ እሱን ከስክሶ ጥሎ ቀና ብሎ ቢያይ ፀሐይ መልታ ሰፍና ስታበራየ አምላክስ ይቺ ናት አለ። በኋላ ይቺ ስትገባ ማን ይገዛል ብሎ አምላክስ ይችን የፈጠረ አምላከ ፀሐይ ተናበበኒ ብሎ ወደ እግዚአብሔር አመለከተ። እግዚአብሔርም ተገልጦ 22ቱን ስነ ፍጥረት ነግሮት
ናጻን በርከ ወተፈለጥ ማዝማዲከ ከወገኖች ከዘመዶች ተለይተ እኔ ወደማሳይ ምድር ውጣ አለው። አብርሃም ሄዶ አባቱን አባቴ ሰማዩን ምድሩን የብሱን ባይሩን የፈጠረ አምላክ አለሳ አለው። በዚያውስ ላይ ምን ጦቱ ዘንረክ ተርላ ወበቁየት ከዚ ከጣወቱ የምን አገኘው ምን ረብጥቅም አለ አለው። እንደ ሀገሩ ይኖሩ እንደ ወንዙ ይሻገሩ ብዬ ነው እንጂ አሁን መኖሩን ሳውቃለሁ አለው። ልጅ የዚህ ሀገር ሰዎች በልቡናቸው በፍቅረ ጣዖት ተቃጥሏልና እንዳይጣሉ ዝም በል አለው። እሺ ያለ መስሎ ሄዶ ቤተ ጣዖቱን በእሳት አቃጠለው። ወሰረረ አራን ይላል ወንድሙ አራን ጣዖቱን አወጣለሁ ብሎ ዘሎ ገባ። እሳቱ ተሻምቶ አስቀርቶታል። ሰማይ ተጣውት ተብሏል። ከዚህ በኋላ አብርሃም አባቱን የወንድሙን ልጅ ሎጥን ይዞ ወደ ካራን ይወጣል። በካራን 14 ዓመት ይኖራል። 14 ዓመት ሲሆን አባቱ ሞተበት። አባቱን ቀብሮ የወንድሙን ልጅ ሎጥን ይዞ ወደ ከነአን ይሄዳል። እግዚአብሔር ብሔረ ከነአንን ከዚህ እስከዚህ ያለውን አወርሳ አለው ብሎ በእግረ ስጋ አስረገጠው። በአይነ ስጋ አሳየው። ብሔረ ከነአንስ ሰፊ ናት አትዘለቅም ብሎ ሩቅ ሩቁን በእግረ ህሊና አስረገጠው። በአይነ ህሊና አሳየው። ቅርብ ቅርቡን በእግረ ስጋ አስረገጠው። በአይነ ስጋ አሳየው። የቀድሞ ስሙ አብርሃም ይባላል፣ አበ ውሑዳን ማለት ነው። የኋላ ስሙ አብርሃም ይባላል፣ አበ ብዙሃን ማለት ነው። መዓዛሁ ለይስሐቅ ለይስሐቅ የመሥዋዕትነቱን ዋጋ የምታሰጭው አንቺ ነሽ። ወኮና ቃላት በሰማያት ይላል እግዚአብሔር ብየዐርክ በዲበ ምድር። በአብርሃም ወዳጅ አለኝ ሲል ሰምተው መላእክት አብርሃም አርከ እግዚአብሔር፣ አብርሃም ፍቁረ እግዚአብሔር እያሉ ሲያመሰግኑ ሰምቶ ሰይጣን ለምቀኝነት አያርፍምና አሁን አብርሃምን ወዳጄ ወዳጄ ትለዋለህ እንጂ በስተርጅና የወለደው አንድ ልጅ አለው፣ እሱን ሰዋልኝ ብትለው አይሰዋልህም አለው። እግዚአብሔርም የአብርሃምን ደግነት የሰይጣንን ክፋት ሐሰት ለመግለጽ አብርሃም አብርሃም ሶሊተ ይስሐቅ ወልደከ ዘታፈቅር አብርሃም አብርሃም ብሎ ጠርቶ የምትወልደው የምትወደው ልጅህን ሰው እኔ በማሳይ ተራራ ሰዋልኝ አለው። አብርሃምም ወደ ቤት ሄድኩ እንደሆነ ሚስቴ ታዳክመኛለች ታዘገየኛለች ብሎ በዱር ሳለ አህያውን ጭኖ ሁለቱን ብላቴኖች አስከትሎ እንጨቱን እሳቱን ወቅለምቱን ለሁለቱ ብላቴኖች አሸክሞ ሶስት ቀን ተጓዘ። በሶስተኛው ቀን በቀራንዮ የብርሃን መስቀል ተተክሎ አየ። አነ ወወልድየ ሰጊደነ ንገብ እኔና ልጄ ሰግደን እንመለሳለን እናንተ ከዚህ ቆዩኝ ብሎ ሁለቱን ብላቴኖች ከተራራው ስር ትቷቸው እንጨቱን እሳቱን ወቅለምቱን ለይስሐቅ አሸክሞ ይሄዳል። እሳተ ርእይ እፀ ርእይ እሳተ ርእይ መጥባይተ ርእይ ኦ አባ አይቴ በግዑ ለመሥዋዕት እንጨት አያለው እሳት አያለው ወቅለምት ካራ አያለው ለመሥዋዕት የሚሆነው በጎሬት አለ አለው። በግዑ ሰሃባሎ የአምር እግዚአብሔር ወልድየ አርምም በጉንስ እግዚአብሔር ያለበትን ያውቃል ልጄ ዝም በል አለው። ድንጋዩን ሲጸፈጽፍ እንጨቱን ሲረበርብ ግራ ቀኝ ቢያይ ምንም ምን አጣ። አባቴ እኔን ልሰዋኝ ነው አለው። አትጎዳበትም እንጂ አዎን አለው። እንኪያስ አንተ ሽማግሌ ነህ እኔ ሕፃን ነኝና ስንፈራገጥ እጅህን እግርን እንዳላስቆርጥ እጄን እግሬን እሰረኝ አለው። በዚያውም ላይ ዓይንህ ከዓይኔ ጋራ ገጥሞ ራተተተኝ ከፈጣሪ ጋራ እንዳትጣላ በወዴ ደፍተህ ሰዋኝ አለው። ወአይቀጾ ለይስሐቅ አስከቦ በከብዱ ይላል በወዱ ደፍቶ ወቅለምቱን አንስቶ ከአንገቱ ላይ ጥልበታለው ሲል አብርሃም አብርሃም ይትደይዴከ ላይ ለይስሐቅ ሌየ አብርሃም አብርሃም ብሎ ጠርቶ በወዳጅ በይስሐቅ ላይ ምንም ምን ክፉ ስራ እንዳሰራበት ተጠንቀቅ ወቅ አለው። ዞር ቢል
ነጭ በግ በጸሳቤ ቀንድና ቀንዱ ተይዞ አየ ይህን ሰዋልኝ ሲለይ ነው ብሎ ይስሐቅን ፈቶ ያንን በግ ሰውቷል። ምሳሌ ነው። ይስሐቅ ያዳም በግ የወልደ እግዚአብሔር ይስሐቅ በጥላተ በግ እንደዳነ አዳምን በሞተ ወልደ እግዚአብሔር ለመዳኑ ምሳሌ። አንድም ይስሐቅ የመለኮት በግ የትስብእት መጥባይት የሕማማተ መስቀል መጥባይት በግን እንጂ ይስሐቅን እንዳላገኘው ሕማማተ መስቀልም በሰውነቱ እንጂ በመለኮቱ የለበትምና በጉ ከሰማይ ሰማያት ወርዷል ያሉ እንደሆነ ከሰማይ ሰማያት ለመውረዱ ከቤተ አብርሃም ተገኝቷል ያሉ እንደሆነ ከቤተ አብርሃም ለመወለዱ ከአቱም ጉንደጽ ተገኝቷል ያሉ እንደሆነ ከአቱም ማይዘረን ግን ለመገኘቱ ምሳሌ። ሁለቱ ብላቴኖች የሁለቱ ወንበዴዎች ምሳሌ። እጽ የመስቀል እሳት የመንፈስ ቅዱስ የከፈለ ያነጻ ያዋደ መንፈስ ቅዱስ ነውና ወቅለምት የስልጣን እግዚአብሔር ሲሄዱ 3 ቀን ሲመለሱ 3 ቀን 6 ይሆናል። የስድስቱ ሰሙነ ሕማማት ምሳሌ። ይስሐቅ ማለት ትብስት ረፍት ማለት ነው። ወሰዋሰወይሁ ለያዕቆብ ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ታሪክ እንደ ማክሰኞ ውዳሴ ማርያም። ወናዛዚቱ ለዮሴፍ ዮሴፍን በጲጥፋራ ቤት ሳለ የምታረጋጊው አንቺ ነሽ። እንደምን ነው ይሉ ለያዕቆብ 12 ልጆች ነበሩት። 10ሩ በግ ይጠብቃሉ። ዮሴፍ ከቤት ዋይ ነው። ስለምን ይሉ በስተርጅና የወለደው ልጁ ነውና ዮሴፍንም ከመውደዱ የተነሳ 4 ህብር አራተኛ አምስተኛ ወርቀ ዘቦ ያለባት ልብስ አልብሶት ይኖራል። በዚህ ምክንያት ወንድሞቹ ይጠሉታል፣ ይመቀኙታል፣ ይጠሉታል። ከለታት አንድ ቀን ህልም አየ። 11 ከዋክብት ፀሐይ፣ ጨረቃ ሲሰግዱለት አየ። ሂዶ አባቱን ህልም አይቼ ተርጉምልኝ አለው። እስኪ ንገረኝ ህልሙ ምንድን ነው አለው። 11 ከዋክብት ፀሐይ፣ ጨረቃ ሲሰግዱልኝ አየሁ አለው። 11 ከዋክብት 11 ወንድሞች ናቸው። ፀሐይ እኔ አባት ነኝ፣ ጨረቃ እናት ናት አለው። እናቱማ ሙታ የለ መች ተገዛችለት ቢሉ ሞግዚቱ ባላ ነበረችና አንድ ብትኖር የምትገዛለት ስለሆነ ነገር ግን አለምኳ አትበል፣ ወንድሞች ይጣሏል አለው። ሁለተኛ 11 ነዶ ገብስ እሱ ለያዘው ነዶ ሲሰግዱ አየ። ሂዶ አባቱን አባቴ ህልም አይቼ ተርጉምልኝ አለው። ተቆጣው። አለምኳ አትበል ብዬ አልነበረም አለው። ምንም ቢቆጣው ይወደዋልና እስኪ ህልሙ ምንድን ነው ንገረኝ አለው። 11 ነዶ ገብስ እኔ ለተሸከምኩት ነዶ ሲሰግዱ አየሁ አለው። 11ዱ ነዶ ገብስ ወንድሞች ናቸው፣ በህልም ምክንያት ይገዙልህ ይሆናል አለው። አሁንም አለምኩ አትበል ወንድሞች ይጣሏል አለው። ከዚህ በኋላ 10 ሁሉ በግ ይጠብቁ ነበርና በዚያ ወራት ጠፉ። ስንቃቸውን አስይዞ ወንድማችን ጠይቃቸውና ብሎ ሰደደው። እሱም 3 ቀን ሲፈልጋቸው ሰንብቶ አጥቷቸው ርቦት ከዛፍ ስር ቁጭ ብሎ ያለቅስ ጀመር። መልአኩ መጥቶ ምን ለምን ታለቅሳለህ አለው። ርቦኝ አለው። ምን ነው ከያዝከው ስንቅ አትበላም አለው። ይህንንማ አባቴ ለወንድሞች ስጥ አለኝ እንጂ መች ብላለኝ አለው። የአባትን እንጂ ፈቃድ ቢፈጽሙ ድንጋዩን ቢባርኩት ዳቦ ይሆናል ብሎ ድንጋዩን ቢባርክለት ዳቦ ሆኖለት ተመግቧል። አይቴ ርእይ ውእየ ወንድሞቼ ወዴት ተሰማሩ ብሎ ጠየቀው። ትናንትና ቴምናታ ነበሩ፣ ዛሬ ወደ ዶታይም እንወርዳለን ሲሉ ሰምቻቸዋለሁ። የዶታይምን ጎዳና እየጠየቅ ሂድ አለው። የዶታይምን ጎዳና እየጠየቀ ሲሄድ ወንድሞቹ አሻግረው አይተው ዝኩ ሀላም የህልም ሁነ መፃ ኑ ትሎ ወንራ ህለሚሁ ኑ ያ አለምኩ የሚላችን ወንድማችን መጥቷል፣ እንግደለው። ከገደልን በኋላ ይነግስብ ይገዛን እንደሆነ እናያለን ብለው እየተሯሯጡ ወደ እሱ ሲሄዱ የናፍቆት መስሎት እሱም ፍግግ ፍግግ እያለ ወደ እነሱ ቀረበ።
እነሱም ያጣድፉስ ጀመር አንዱ በጡጫ አንዱ በክርኒ መቶታል ይልቁንም ወደ ስምዖን ቢጠጋ በሰይፍ ጥፍ ይመታው ሮቤል ታላቅ ነውና ያልሰራ ያልቀጣ ይሉኛል ብሎ አንድም ካባቱ ቁባት ደርሶ ካባቱ ጋራ ተጣልቶ ነበርና ከወደው አላ ሰርቄ ወስጄ ካባቴ ጋራ መታረቂያ ይሆነኛል ብሎ ወንድሞቼ ከወንድማችን ከደሙ ምን አለን ከቀበሮ ጉድጓድ አግብተ ነው በራሱ ተጣጥሮ ይሙት አላቸው። ክረምት ክረምት ውሃም የምትመላ ጉድጓድ አለ ከዚያቻ ወስደው አግብተው ተውት። ያመጣላቸውን ስንቅ ሲበሉ በግ የሚመልሱ በተራ ነበርና የሮቤል ተራ ደርሶ ሊመልስ ይዶሳለ እስማኤላውያን ነጋዳያን መጡ። ይሁዳ የይሁዳ ፊታውራሪ ነውና እናንተ ከወንድማችን ከሞቱ ምን አለን እንዲያውስ ኮብላይ ባሪያ ብለን አንሸጠውም አላቸው። ኮብላይ ባሪያ ብለው ለእስማኤላውያን 30 ብር ሸጡት። እኛ እስማኤላውያን ነጋዳያንም ግብጽ ወርደው ለጲጥፋራ 20 ብር ሸጠውታል። ምን ነው 30 ብር አይደለም የገዙት ቢሉ 30 ብር የቀረጥ አስቀርተው አንድም የሚዛን ደግነት በእነዚህ 30 በእነዚያ 20 ነውና ልብሱን አስቀርተው ከበጎች ጠቦት አንዱን አርደው ልብሱን በደም ቀብተው ወደ አባታቸው ይልካሉ። ልጅህን ልክ ወደኛ ልከው ኑሯል እንዲህ ያለ ነገር አግኝተ ከኛ በበለጠ ልብሱን አንተ ታውቀዋለህ ብለው ላኩለት። ወልድየ ውእቱ ለወልድየ እኩይ አውሬ በሎ በእውነት ልጄ ነው ልጄን አውሬ በልቶታል ብሎ ያዕቆብ ሲያለቅስ ሁለት አይኑ ጠፍቷል። ይህ ምሳሌ ነው። ዮሴፍ የክርስቶስ ምሳሌ። ዮሴፍ በግብፅ ሕያው እንደሆነ በከነአን ሞቷል ተብሎ እንደተወራ ክርስቶስም ሞተ በስጋ ወሃይወ በመንፈስ ይለዋልና አንድም ዮሴፍ የመለኮት ልብስ የትስብእት ደም የሕማማተ መስቀል ምሳሌ። ደም ከልብስ እንጂ ዮሴፍን እንዳላገኘው ሕማማተ መስቀልም በሰውነቱ እንጂ በመለኮቱ የለውበትምና። ነገር ግን ምሳሌ ዘይሐጽጽ ነው። ልብስ ከዮሴፍ እንደተለየ ትስብእትም ከመለኮት ተለየ ማለት አይደለም። ወሶበንም የስር ዘንተ ምሳሌ ይምሰልክሙ ዘንፈልጦ ለክርስቶስ እመለኮቱ በከመ ተፈልጠ ዮሴፍም ልብሱ እንዲል። ጲጥፋራ የዮሴፍን ብልህነት አይቶ የሜዳ ንስንሱ የቤት ጉዝጉዙ በአንተ ይደር ብሎ በቤቱ ሁሉ አሰልጥኖታል። ብእሲተ ጲጥፋራ የጲጥፋራ ሚስት ወዴት አይንቲያ ላይ ዮሴፍ ይላል። ዮሴፍ እጅግ መልከ መልካም ነበርና ሲወጣ ባቱን ሲገባ ደረቱን እያየች በአጸ ዝሙት ተነደፈች። ና ስክ ምስሌየ ና ከኔ ጋር ተኛ ትለዋለች። እሱም ጌታዬ በሁሉ ሲያሰለጥነኝ በአንቺ አላሰለጥነኝም አይሆንም አላት። ከለታት በአንድ ቀን ወርቅ ብር ለመቁጠርም ቢሉ ግምጃ ለማናፈስም ቢሉ ከቤተ መዛግብት ገብቶ ሳለ አንተ ባሪያ ዛሬ አለቅህም ብላ ተራምዳ ያዘችው። እሱም ወሰበረ ማይጽዋ ይላል። ደጃፉን አይከሉን ሰብሮ ሩጦ አምልጧት ሄደ። ብታፍር ልብሷን ከወደፊቷ ቀዳ ጮኸች። አይዛብ ተሰበሰቡ። ምን ሆንሽ አሏት። ባሪያ የሚገዛ ሰው መልከ ክፉ ይገዛል እንጂ ከሱ የበለጠ መልከ መልካም ገዝቶ ከጌታ የሚስት ደረስኩባት ብሎ ሊዘብትብኝ ደፈረኝ አለቻቸው። አይዛብ ፍርድ ጠነቀቅን ባዮች ናቸውና ነገሩ አይመስልም። የአንቺ ከወደፊትሽ የእሱ ከወደኋላውን የተቀደደ ነገር ግን አንቺ ከምታፍሪ እሱ ይፈር ብለው አስረው ቆዩት። ከኋላ ጲጥፋራ መጣ። ነገሩት። የቅናት የለውም ጽናት እንዲሉ እሱስ ያደርጋል በቤት የሁሉ አሰልጥኛዋለሁ ብሎ ከፈሮን እስር ቤት አሳሰረው። ይህ ምሳሌ ነው። ዮሴፍ የመነኮሳት ብእሲት የዚህ ዓለም ምሳሌ። ዮሴፍ ስታታልለው እምቢ ብሏት እንደሄደ መነኮሳትም ይህንን ዓለም ጥለውት ለመመንናቸው ምሳሌ። አንድም ዮሴፍ የንጽህና ብእሲት የኃጢአት ምሳሌ። ወብእሲት ነብር ማእከለ መስፈርት እንዲል ይህ ዮሴፍ ብልህ ነበርና
የእስር ቤት አዛዡ እስረኞች በዚህ ጊዜ ወጡ በዚህ ጊዜ ፀሐይ ሙቁ በላቸው ብሎ ሾመው ይሃደረ ዮሴፍ እንበለሲመት ይላል ዮሴፍ ግብጽ ከወረደ ጀምሮ እግዚአብሔር ከሱ ጋር ነውና ያለ ሹመት አድሮ ውሎ አያውቅም በእስር ቤት ሳለ የፈርዖን የጠጅ አሳላፊ የእንጀራ አዛዥ አጥፍተው ታሰሩ ከእለታት በአንድ ቀን ከወደዎች ቆይቶ ሲገባ አዝነው ተክሰው አገኛቸው ምነው አዝናችኋል አላቸው ህልም አይተን የሚተረጉምልን አጥተን አሉት ንገ ህልምን እንጂ የሚተረጉም እግዚአብሔር የገለጠለት ነው ብሎ መምለካያነ ጣዖት ናቸውና አምልኮተ እግዚአብሔርን ይሰብክባቸዋል ንገሩ ይተርጉምላችሁ አላቸው የጠጅ አሳላፊው እንደ ወትሮ ጌታዬ ካዳራሽ ተገንቶ ይመስለኛል ሁለት ዘለላ ወይን በጌታዬ የእንቁ ጽዋ እየጠመኩ ለጌታዬ ስሰጠው አየሁ አለው ሰላስ አይጹቅ ሶስት ቀን ማለት ነው ይህ በሆነ በሶስተኛው ቀን ጌታ አዳራሽ ተገኝቶ ይውላል ያሁኑ ጠጅ አሳላፊ አጥፍቶ ይውላል አንተን ወደ ሹመት ይመልሳል አለው ያኛውም እንዲህ ብሎ ሲተረጉምለት ሰምቶ እኔም እንጂ ህልም አይቼ አለው ንገረኝ አለው ጌታዬ እንደ ወትሮ አዳራሽ ተገኝቶ ይመስለኛል አዝማደ መባልትን በሶስት ቅርጫት አሸክሜ ወደ ጌታዬ ስገባ ከላይ ላይ አይዋፍ እየተነጣጠቁ ሲመገቡ ታየው አለው ሰላሳ አክፋር ሶስት ለታት ናቸው ይህ በሆነ በሶስተኛው ቀን ጌታህ አዳራሽ ተገኝቶ ይውላል ያሁኑ የእንጀራ አዛዥ አሳምሮ ይውላል ለካስ እንዲና አሳምቶኛል ብሎ አንተን ይሰቅልሃል ንጉስ የገደለውን አንበሳ የሰበረውን የሚደፍረው የለምና አይዋፍ ተነጣጥቀው ስጋን ይበሉታል ብሎ ተረጎመበት ይህ በሆነ በሶስተኛው ቀን ንጉሱ አዳራሽ ገብተው አለ በኋላ መኳንንቱን ዛሬ እንዴት ሆናችሁ አላቸው ንጉስ ፈርድ ልበስ የቀድሞ የጠጅ አሳላፊ ያሁን የእንጀራ አዛዥ ለሹመት ለሽልማት የቀድሞ የእንጀራ አዛዥ ያሁኑ ጠጅ አሳላፊ ለቅጣት ለሞት ይሁኑ ብለው ፈረዱ ይህን ያህል አሳምተውኛል ብሎ ንሳ ስቀለው አለ ሰቀሉት ንጉስ የገደለውን አንበሳ የሰበረውን የሚደፍረው የለምና የሚቀርበው አጥቶ አይዋፍ ስጋውን ተነጣጥቀው በልተውታል ከዚህ በኋላ በሁለት አመቱ ፈርዖን ህልም ያያል ህልሙም እንዲህ የሚል ነው ሰባት የወፈሩ የሰቡ ላሞች ከአንድ ባህር ሲወጡ ሰባት የከሱ የደገደጉ ላሞች ቀጥለው ሲወጡ ከአንድ ክምር ሰባት የለመለሙ እሸቶች ሲወጡ ቀጥለው ሰባት የደረቁ የሰለቱ እሸቶች ሲወጡ ሰባቱ የከሱት የደገደጉት ላሞች የሰቡት የወፈሩትን ላሞች ውጠዋቸው ሰባት የደረቁ የሰለቱ እሸቶች ሰባት የለመለሙ እሸቶችን ውጠዋቸው ከቀድሞ መልካቸው ሳይለወጡ አየ ህልሙ ግሩም ነበርና ደንግጦ ተነሳ የሚተረጉምለት አጥቶ አዝኖ ተክሶ ሳለ የጠጅ አሳላፊው ገባ አዝኖ ተክዞ አገኘው ምነው አዝናል አለው ህልም አይቼ የሚተረጉምልኝ አጥቼ አለው እንከሰ ዘከራ ለኃጢአቴ ለዝንጋዬ የሲል ነው ቀድሞ እኔና የእንጀራ አዛዡ አጥፍተን ታስረን ሳለ የጲጥፋራ እስር አለ ለሱ ነገር ነው ተረጎመልን ለኔም ተረጎመልኝ ተደረገልኝ ለወንድሜም ተረጎመበት ተደረገበት ከሱ በቀር ይህንን ህልም የሚተረጉምልህ የለም አለው በሉ ጸጉሩን ላይታችሁ ጥፍሩን ቆርጣችሁ ገላውን አጥባችሁ ልብሱን አልብሳችሁ አምጡልኝ አለ ጸጉሩን ላይተው ጥፍሩን ቆርጠው ገላውን አጥበው ልብስ አልብሰው አመጡለት በል ተርጉምልኝ አለው ሰባት የከሱ የደገደጉ ላሞች ሰባት የወፈሩትን የሰቡትን ላሞች ውጠዋቸው ሰባት የሰለቱ የደረቁ እሸቶች ሰባት የለመለሙትን እሸቶች ውጠዋቸው ከቀድሞ መልካቸው ሳይቀየሩ ሲቀሩ ማየትህ ሰባት
ሰባቱ የወፈሩ የሰቡላሞች ሰባቱ የለመለሙ ሸቶች ሰባት የጥጋብ ዘመን ነው ሰባቱ የደገድ የከሱ የደገደጉ ላሞች ሰባት የደረቁ የሰለቱ ሸቶች ሰባት የራብ ዘመን ነው አለው ሁሉም ካንድ ባይር ካንድ ክምር ሲወጡ ማየት ሁሉም በአንተ ጊዜ ይደረጋል ነገር ግን እግዚአብሔር ለመልካም አድርጎታል ዘመነ ጥጋቡን አስቀድሞ ዘመነ ራቡን ወደ ኋላ አድርጎታል አለው ለዚህ ምን ይሻላል አለው ለዚህማ በዘመነ ጥጋብ ሰው ወርቅ ብር ገብር ከሚሉት እህል ገብር ቢሉት ደስ ይለዋል በዘመነ ራብ እህል ገብር ከሚሉት ወርቅ ብር ገብር ቢሉት ደስ ይለዋልና በልዋጩ በዘመነ ጥጋቡ እህል ግብሩን እህል አድርገ እህሉን እየሰበሰብ የማይነግዘውን በሪቅ በጎተራ የሚነግዝ የሚነግዘውን ጡብ እያሰራህ ማኖር ነው አለው ዋልወ ዘይጠበብ እምኔከ ካንተ የበለጠ ብልሹም የለም ብሎ አብሪል አዝሪል ባሪያ የነበረ ዮሴፍ ከበረ ብሎ አዋጅ አስነገረለት ግብፅን በሶስት ቀን ተመርቷታል ስሙንም ስቶፎኒየስ ብሎታል ሊቀማይምራን መዝገበ ጥበብ ማለት ነው ዮሴፍ ማለት አመት አመት ድገመኝ ማለት ነው የግራ ሰዎች አዲስ እሸት በበሉ ጊዜ ገበገባኒ እንዲሉ አመት አመት ድገመኝ ሲሉ ጸላት ዘሙሴ የነገማን ሻ ይቆየን ቃለ ህይወትን ያሰማልን ያገልግሎት ዘመናቸውን ያብዛልን ውዳሴዋን ቅዳሴዋን እንደሰማን እመቤታችን ድንግል ማርያም ትባረከን አምላካችን እግዚአብሔር ጾሙን በሰላም ያስፈጽመን የሰላም አምላክ ሰላሙን ያብዛልን አቡነ ዘበሰማያት ኦ እግዚአብሔር ኢየሱስ ክርስቶስ ስራ ኃጢአቴ ወኃጢአተ ኩሉ ህዝብ ከመሰራ ኃጢአት እግዚአብሔር ይፍታ የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ ወርሃዊ ክፍያዎትን ይክፈሉ ስለተበብሮ ከልብ እናመሰግናለን ያዕቆብ ምዕራፍ 2 ቁጥር 14